ይሰጣለሁ ማለት አንድ ላንችም ሰጥቻለሁ ሶስተኛ ሰው አግኝቻለሁ ታቀያየሽ አልቀያየሽ እሺ አንድ ሁለት ሶስት ስለዚህ ሁለት ሰው ፈልጋለሁ ሌላ አንድ ሌላ በጉ ፈቃደኛ በጉ ፈቃደኛ አራተኛ አምስተኛ ሰው እኔ ብቻ ይናል ሰብክም በያጫው አብረን ነው የምንሰብከው አምስተኛ ሰው አግኝተናል የለም አምስተኛ ሰው አምስተኛ አግኝተናል እግዚአብሔር ይባርካችሁ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ታነብልናል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 አንተ እንድትበልጥ ማን አድርጓል? ያልተቀበለውስ ምን አለ? ያልተቀበልከውስ ምን አለ? የተቀበልክ ሆንክ ግን እንዳልተቀበልክ የምትመካው ስለምንድን ነው? አሁን ጠግባቸዋል። አሁንስ ባለጠጎች ሆናቸዋል። ለእኛ ነግሳቸዋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ይበቀናል። ጳውሎስ ሰዎችን ለመገዳደር የፈለገበት ክፍል ነው። ቻሌንጅ ያደረጋቸው ነው ያለው። አንተ እንድትበልጥ ያደረገህ ማን ነው? እንደው ትልቅነት ሲሰማ ትልቅ እንድትሆን የረዳህ ማን ነው? ትምህርት ቤት ውስጥ ጎበዝ ጎበዝነት ሲሰማ ጎበዝ ያደረገህ ማን ነው? ብረት አንስተ የትራይሴፕስ እና ባይሴፕስ ስታወጣ 6 ፓክ እና 1 ፓክ የኔ 1 ፓክ ነው። ማውጣት ጀምር እንደሱ እንድትሆን ያደረገ ማን ነው? ከዛ ይከተልና ያልተቀበልከውስ ነገር ምን አለ? አሁን አንተ አለኝ የምትላቸው ነገሮች በጠቅላላ ያንተ አይደሉ። ተቀበለ ነው። ጧት ላይ ያምራል የተባለው አይንሽ ከሰዓት ላይ ያምራል የተባለው ትከሻ ያንተ አይደለም። ምንም አለፋበት ሚገርማቹ ነኝ መላጣ ለሞን አለፋው እግዚአብሔር ይመስገን እና አልፈራበትም አልኮራበትም አላፍርበትም ቀይ ለመሆን የጣረ ሶስት ይገርማል ነኝ በቀን 8 ጊዜ ተለማምጄ ነው ቀይ ሆንኩት የሚለኝ አለዚህ ቤት የለም ያልተቀበልከው ነገር ምን አለ በህይወት በምትኖርበት ዘመን ሁሉ ያልተቀበልከው ነገር ምን አለ የተቀበልክ ደግሞ ከሆነ what are you boast up ለምንድን ነው puffed up የምታደርገው እንዳልተቀበለ ሰው ለምን boast ታደርጋለህ ተዚህ ሚላሹ ከሆነ ባለፈው ሳምንት ያወራነው ምሳሌ 20 ብር ፈልጦ ከቤት ይመጣና ትምርት ቤት ጓደኞች ሳይ ፔፕሲ ልጋብዝሽ as if it is his own ከቤት የታክሲ ብሎ ተቀበሎ የታክሲ የሚከፍሉ ልጆች ተዘገባችሁ ለጓደኞቻቸው ማለት አይላችሁ ምን እትዝልኛል ለምንድን ነው ፕሪቴንድ የምታረገው የራስህ እንደሆነ ካንተ የሆነ ነገር እንደሆነ አድርገ የምትቆጥረው ስለምንድን ነው ለምን ትመካለህ አሁን አንተ አለኝ የምትላቸው ነገሮች ሁሉ ያንተ አይደሉም የተቀበልካቸው ናቸው ስለዚህ ሚላችሁ ከሆነ ስለ ባላደራነት እናውራ በመጀመሪያ ያነሳነው ነገር ባለፈው ሳምንት እግዚአብሔር የሁሉ ነገር ባለቤት ነው ብሎ ማመን ነው ባላደራን እዚህ ሚላችሁ ከሆነ ያለኝ የሚኖረኝ ወረፊቱ ዓለም ሞሏ ምድርስ ዩኒቨርስ ኤቭሪቲንግ የማን ነው የማን ነው የለበስከው ቀበቶ ሁሉ ሳይቀር እግዚአብሔር ነው ቀበቶ ከመሆኑ በፊት በሬ ነበር መዝሙር ምዕራፍ 50 ላይ እንደዚህ ይላል በሺ ኮረብቶች ላይ ያሉ እንስሶች በሬዎች ላሞችና አጥጆች ሁሉ የኔ ናቸው እናንተ ቀበቶ ሲሆን ነው እንዴ አንተ የሚሆነው? ያልተቀበልከው ምን አለ? እዶች ይጋባናል የተቀበሉት። እርግጠኛ ነኝ ከአሜሪካ ሰበልኮልድ ነው። አይደለም? ወይ ገስተው ሊሆን ይችላል። ብሩን ደሞስ ተቀበለ ነው። አይደለም ወይ? ከተስማማችሁ እንዴ ነው? መዝሙር 4 ቁጥር 1 ሌላ የሚነግረን ነገር አለ። ምድርና ሞላዋ የእግዚአብሔር ነው። ዓለምም በርሷም የሚኖሩ ሁሉ የማናቸው በርሷ የሚኖሩ ሁሉ ሲባል ማንን ይጨምራል? እኔን ይጨምራል፣ እናንተን ይጨምራል፣ አንተን አንቺ እኛ ሁሉ ይጨምራል።
እናውን ሰፈር ምናም ቴሌቪዥን ላይ ፌስቡክ ላይ ድብድብ የኛ አናት ምናም ድብድብ አይታችኋል? ስላል ገባችሁ ነው አዲስ አበባ የኛ አናት እንትን ሰፈር የኛ ነው የእግዚአብሔር ነው የሚለን ቃሉ እውነት ውሸት? እስቲ እውነት ከሆነ ለእግዚአብሔር አጨብጭቡ። ለ የጠባችን ምንጭ የመጣላታችን ምንጭ የችግር አለ ብለን የምናወራበት ምንጭ ተዚህ ሚላችሁ ከሆነ ባለፈው ሳምንት ስለ ኢኮኖሚክስ ምንድነው ኢኮኖሚክስ ብለን ነበር የተነተነው። ኢኮኖሚክስ ዘ ስተዲ ኦፍ ስኬርሲቲ አይደለም? ኢኮኖሚክስ የምትምርቱ ራስ የመጣበት ሾርቴጅ ስላለ ሪሶርስ ትንሽ ነው አይደለም? የሰው ፍላጎት ደግሞ ብዙ ነው። ስለዚህ ሁለቱን ማጣጣም አለብን የሚል ፍልስፍና ነው ብለናል። ተዚህ ሚላችሁ ከሆነ የቃሉ ምንጭ ኢኮኖሚክስ የሚለው የግሪክ ቃል ነው ብለናል። በመጽሐፍ ቅዱሳችን ውስጥ ደግሞ የእግዚአብሔር ኢኮኖሚ የእግዚአብሔር ሙሉ ምክር ሐሳብ ተብሎ ተተርጉሟል ብያችኋለሁ። እግዚአብሔር ነገሮችን የጀመረው በመፍጠር ነው። የሌለውን እንዳለ አድርጎ በመቁጠር ነው አይደል? ኢኮኖሚክስ ግን የሚነግረን ያለው ነገር አይበቃም ነው። እግዚአብሔር ግን የማያው የሌለውን ነገር እንዳለ አድርጎ ነው። ያለው ነገር አይበቃም ኢኮኖሚክስ ነው። የሌለን ነገር ወደ አንድ ነገር ማምጣት የእግዚአብሔር ሙሉ ምክር ሐሳብ ነው። ስለዚህ ባላደራነትን ስናስብ ባለቤት አለው እኔ ደግሞ አደራ ተቀባይ ነኝ ብለን ነው የምናስበው። ባለፈው ተዚህም ይላችሁ ከሆነ አንድ ምሳሌ አንስተን ነበር ክለሳ ያደረገን ስለሆነ ነው። እሺ እንዳይሰለቻችሁ ባለፈው ሳምንት የነበራችሁ በአንድ ብርጭቆ ስለነበረ ውሃ ውርተን ነበር። ግማሽ ብርጭቆ ተዚህም ይላችሁ ከሆነ ባላደራነት የሚመለከትበት አተያይ ይለያል። ድጋሚ ልጠይቅ ጥያቄውን። በውስጥ ግማሽ ድረስ የተቀመጠው ውሃ እየሞላ ነው እየጎደለ ነው? ጠረጴዛ ላይ ተቀምጧል መጣችሁ ስታዩት ግማሽ ውሃ ነው ያለው። እየሞላ ነው እየጎደለ ነው? ማን ነው እየሞላ ነው እየጎደለ ነው ብለህ ስታስብስ ኢኮኖሚክስ ይሆናል። ማብቃቃት አለብኝ ትላለህ። እየሞላ እንደሆነ ማሰብ ስትጀምርስ ማመስገን ትጀምራለህ፣ ክርስቲያን ትሆናለህ። ሃሌሉያ። ምክንያቱም መጽሐፍ ቅዱስ የሚጀምረው የኔ አይደለም በል በሚል ነው። እየሞላ ነው? አዎ ያንተ አይደለም ቢሞላም የእግዚአብሔር ነው። እየጎደለ ነው? አዎ ያንተ አይደለም ቢጎልም የእግዚአብሔር ነው። ባለቤት አለው። ያንተ ምንድነው? እኔ አደራ ተረካቢ ነኝ። ይሄንን ውሃ ሌላ ለሚጠጣ ሰው፣ ሌላ ለማካፍለው ሰው፣ ለእርሻ፣ ለግብርና፣ ለገላ መታጠቢያ የማስተላልፈው ነው። ምክንያቱም ባላደራነትን ስንተነትም ብለናል። ሀብትን፣ እውቀትን፣ ጊዜን፣ ገንዘብን አሁን ተጠቅመን ለሚመጣ ትውልድ በሚሆን ነርቸሪንግ መኮትኮት እንዲቆይ ማድረግ ነው የሚል ትንታኔን አይተን ነበር። ትዛላችሁ ወይ? ሶ ባላደራነት ሁለተኛው ትርጉም ምንድነው? ሰዎች የሉላ አምላክ አገልጋይ ባላደራዎች ወይም አደራ ተረካቢዎች እንደሆኑ ማመን ነው። ያለን ነገር ሁሉ ለሌላ ሰው እንዲሆን፣ ለሚመጣው ትውልድ እንዲሆን፣ ሌሎች እንዲጠቀሙበት መኮትኮት መንከባከብ የምንችልበት ጥበብ ነው ብለን ነበር። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እስከ 2 ላይ ትዝ የሚላችሁ ከሆነ አንብበናል ክፍሉን። እንዲሁ እኛ እንደ ክርስቶስ ሌሎች እንደ እግዚአብሔር ምስጢር መጋቢዎች ቁጠሩን። መጋቢ የሚለው ስቲዋርድ ወይ ማናጀር የሚለውን ቃል ይዛል። ቁጠሩን እኛ ምንም የለንም አደራ ተረክበን የምናስተዳድር ሰዎች ነን። ለሌሎች ለታመኑ ለሶስተኛ ትውልዶች የምናስተላልፍ ሰዎች ነን። ጳውሎስ ጢሞቴዎስ ሲመክረው ከኛ የሰማውን ነገር ለሌሎች ለታመኑ ሰዎች አደራ አድርጋ አስተላልፍ ይለዋል። ስለዚህ አሁን እናንተ ጋር ያለው ነገር፣ እናንተ ጋር ያለው እውቀት፣ እናንተ ጋር ያለው ጥበብ፣ እናንተ ጋር ያለው ገንዘብ፣ እናንተ ጋር ያለው ጤንነት የሚተላልፍ ነው ማለት ነው አይደለም? ሶስተኛው ትንታኔ ትዝ የሚላችሁ ከሆነ ስለ ባላደራነት ያወራ ነው። ባላደራ ለአንድ ግብ ለአንድ ትልቅ ተልእኮ የታጨንበት የእግዚአብሔር የዘላለም ሐሳብ ነው። ባላደራነት ለእግዚአብሔር ግብ ለእግዚአብሔር ዓላማ የታጨንበት ዘላለማዊ ሐሳብ ነው ብለን ነበር። ትዝ የሚላችሁ ከሆነ ለዚህ የተጠቀሰው ማቴዎስ ወንጌል ምዕራፍ 28 ነበር። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 እንግዲህ ሄዱና አደራን ይሰጠን ጌታ ኢየሱስ እንግዲህ ሄዱና አሕዛብን ሁሉ በአብ ወልድ በመንፈስ ቅዱስም እያስተማራችኋቸው ደቀ መዛሙርት አድርጓቸው እነሆ እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ አላችሁ ይላል ከእናንተ ጋር ነኝ
ስለዚህ አደራ ነው የተቀበለ ምንም ቢል አደራ ምንም ቢል አደራ የወንጌል ተልእኮ አደራ ምንም አድርግ እናንተ ሰምታችኋል አዎ እኛ ሰምተናል በቃ ሃሌሉያ ክብር ለእግዚአብሔር ከፍታ ነው ምናን ብላችሁ ዘምሩና ተቀመጡ አላችሁ አላችሁ ወይ አረ በእናታችሁ አውራ ይምጨና አላችሁ አይደብራችሁ ምን አድርጉን ያላችሁ ሂዱና ወዴት ሂድ ከተዋልከ የምትሄድበት ቦታ አለ ሂዱና ይሄንኑ ከኔ ሰማችሁትን ለሌሎች ነገሯቸው እስከ ድረስ እስከ ዓለም ፍጻሜ ድረስ ስለዚህ ባለፈው ሳምንት በሶስት አቅጣጫ ባላደራነትን በትምህርት ቤት ዴፊኒሽን አይተናል አካዳሚካል ዴፊኒሽን አይተን ነበር መጽሐፍ ሳይ ዴፊኒሽን አይተን ነበር በአጠቃላይ በባለፈው ሳምንት እነዚህን ሶስት ነገሮች ነበር ያወራነው ስለዚህ ባለፈው ሳምንት የነበራችሁ ልጆች የባላደራነት ምንነት በትንሽ ተረድታችሁታል ባለፈው ሳምንት የነበራችሁ ትንሽ ስለባላደራነት ሰምቻለሁ ተስማምቶኛል ካላችሁ የባለፈው ሳምንት ብቻ አጨብጩ ለእናንተ ዛሬ እንግዲህ ባለፈው ሳምንት ምን ብለን ነበር በሚቀጥለው ሳምንት እንገናኝ በግለሰብ ደረጃ የተሰጠን ባላደራነት ድም ባላደራነት ምንድነው የሚለውን ያውቃል ኢንዲቪጁዋል እግዚአብሔር ባላደራ አድርጎ የሰጠን ወይም የተሾምንባቸው ነገሮች ነበሩ ስለዚህ ዛሬ እንግዲህ እንደ መግቢያ መንባብ አድርገን እናነባው የማቴዎስ ወንጌል ምዕራፍ 16 ነው ከቁጥር 1 እስከ 13 ያለውን እኔ አነባለሁ አብረን እያነበብን ደግሞ ጌታን እንዲያስተምረን በልባችን ደግሞ እንማጸናለን ሁላችሁ መጽሐፍ ቅዱስ ብትወጡ ደስ ይለኛል እንደ ልማድ አድርጉት እሺ አብረን ስንሰባሰብ አንዳንድ ሰዎች የራሳቸውን ሐሳብ ስለሚሰብኩ ይሄ ልጅ በርግጥ እግዚአብሔር ሐሳብ ነው የሚሰብከው ምናም ቢሆን ለማረጋጋት እንዲረዳችሁ አሁን ደግሞ አሪፍ ነው ሁላችሁም ስልካል እዚህ ስማርትፎን አይደለ ስለዚህ አብረና ነባለ ከቁጥር 1 ጀምሮ ማቴዎስ የሉቃስ ወንጌል ሉቃስ ምዕራፍ 16 ከቁጥር 1 እስከ 13 ደግሞ ለደቀ መዛሙርቱ እንዲህ አለ ጌታ ኢየሱስ ነው ለደቀ መዛሙርቱ እየተናገረ ያለው መጋቢ የነበረው ወይም ባላደራ ተደርጎ የተሾመ ሰው ወይም ስቲዋርድ የነበረው ሉቃስ 16 አላገኛችሁ እሱ አዲስ መደበኛ ትርጉም አይደል ስለዚህ ግራ ከገባሽ ይሄ ማነበው ከድሮ ከ1969 ነው ግራ እንዳትጋቡ ነው እሺ እኔ ማነበው በ1969 ነው አዲሱ መደበኛ ትርጉም ካላችሁ ችግር የለም ሐሳቡ አንድ ስለሆነ ደግሞም ለደቀ መዛሙርቱ እንደዚህ አለ መጋቢ የነበረው መጋቢ ማለት ሲዋርድ ወይም ባላደራ ማለት ነው ብለናል በባለፈው ሳምንት በመጽሐፍ ቅዱስ ውስጥ ያሉ ቃላቶችን ስናጠና አንድ ባለጠጋ ሰው ነበር በእሱ ዘንድ ይህ ሰው ያለውን ይበትናል ብለው ከሰሱ እንግዲህ ከሳሽና ተከሳሽ አለ ተከሳሹ ማን ነው አደራ የተሰጠው ሰው ከሳሾቹ ማናቸው ሲበትን ያዩ ሰዎች ከኔ ጋር ናቸው አይደለ ስለዚህ ከሳሾች መጡና ለባለጠጋው ሰውዬ አንተ የቀጠርከው ሹመኛ አንተ የቀጠርከው አደራ ተረካቢ አንተ የቀጠርከው ማናጀር በጣም ገንዘብ ያባክናል ብለው ከሰሱት ይላል ከዛ ባለጠጋው ጠርቶም ይህ የምሰማብህ ነገር ምንድነው አንተ ሰውዬ ገንዘብን ያባከንክ ነው አለው ይህንን የምሰማብህ ነገር ምንድነው ወደፊት ለኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው give me your account የሂሳብ መመዝገቢያ ሰነድን ስጠኝ አይደለም ያለው እንደዛ ማለት በሌላ ቋንቋ ወይም ደግሞ ትምህርት ቤት ስትፈተኑ ፈተና አስተማሪ ያስተምራችሁና በሴሚስተሩ መጨረሻ እስከዛሬ ድረስ ማጥናታ ለማጥናታችሁ ማወቅ ስለምፈልግ ዛሬ ፈተና ፈትናችኋል ኩይዝ አለ እና ያውቃችሁትን ንገሩኝ ብሎ ነው አራስተኝ ፈተናችሁ ልክ እንደዛ ማለት ደዛማ ለግር ኳስ ተጫዋች ደግሞ ኮናችሁ ኤክሰርሳይዝ ስታደርጉ ቆይታችሁ ፊት ነኝ ብላችሁ ካሰባችሁ ወይ ወዳጅነት ተጫውታላችሁ ወይ ዋንጫ ተጫውታላችሁ ከዛ በኋላ ውጤታችሁ ይታያል ልክ እንደዛ አሁን የሰማሁት ነገር አለ በሰማሁት ነገር ተነስቼ ትሬዥሪውን እንድትመልስልኝ ይፈልጋሉ መዝገቡን አሳይ ስራውን እንዴት እንደሰራ እንዴት እየሰራ እንደነበረ ማወቅ ይፈልጋሉ ስለዚህ መዝገቡን መልስልኛለሁ ይላል
እቺን በጣም ወዳታለሁ። ቁጥር 3 መጋቢውን ባላደረው ማለት ነው በልቡ እስኪ በልቡ በሉ ምክንያቱም ዛሬ የምናወራው በልብና ባይምሮ ዙሪያ ስለሆነ ማለት መጋቢውን በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ ብሎ አሰበ በልቡ አሁን በቃ ባላደር አርጎኝ ነበር አደራ በልቻለሁ ስለዚህ አሁን አደራውን ሊወስደው ነው የተሰጠኝን ስራ ሊቀማይ ነው ብሎ አሰበ መጀመሪያ አላሰበም ሰውየው አላሰበም እንዴ መጀመሪያ አባከነ ሲባል ሳያስብ ነው ያባከነው አብረን እንደምናነበው ለመቆፈር ኃይል የለኝም አሃ you see this guy knows አቅሙን ያቃል ለመቆፈር ኃይል የለኝም እንዴ ሳሃሊ ሆኜ እንዳልበላ እንደ ኤላ አይደሉ ሰልስ ለማጭ ነው ዘምሬ እንዳላድር ድምጽ የለኝም እንደዛ ማለት ነው እኮ እንዴ ሂሳብ ተማሪ እንዳልሆን ሂሳብ ትምህርት አልችልም እኔ ምንድነው መሆን የምችለው እናም ብላችሁ አስባችሁ አታቁ ለክ እንደዛ ማለት ነው የሰውዬ በልቡ አሰበ ለመቆፈር ኃይል የለኝም ከዛ ደግሞ ደወረ ሴናሪዮ ለመስራት አልችልም ደግሞ ለመለመን አፍራለሁ ነይ ሰውዬ ምንድነው መሆን የምችለው መለመን ያሳፍራል መስራት ደግሞ አይችልም ይሄ ሰውዬ ስማርት ሰው ነው ጌታ ኢየሱስ ያለ ምክንያት ይሄንን ሰውዬ ምሳሌ አድርጎ አልሰጣቸው ምሳሌው ጥሩ ምሳሌ አይደለም ግን ጌታ ሊያስተምራቸው የፈለገው ነገር ነበር ከዛ ቀጠለ ቁጥር 4 ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ I know what I am going to do የማደርገውን አውቃለሁ ይሄ አለቃዬ መጥቶ ሲያባረኝ ሰዎች ቤት ሲሄድ ለመብላት ቤታቸው ምግብ እንዴት እንደሚሰጡኝ አሁን እኔ ምን ማድረግ እንዳለብኝ አውቃለሁ በቤታቸው እንዲቀበሉኝ ቤታቸው ሲሄድ ኡ መጣ የኔ ባለውለታ እንዲሉኝ ማድረግ እችላለሁ አውቃለሁ የሰውዬ ጌታ ለምን እንደጠቀሰው አብረን እናያለን ቁጥር 5 የጌታውንም ባለዳዎች እያንዳንዳቸውን ጠርቶ እህ ባላደራ ነው አስቡ ከሌጋ 100 ብር አለኝ ከሌጋ 50 ብር አለኝ ከሌጋ 30 ብር አለኝ ከሌጋ 20 ብር አለኝ ብይክ ብይሽ ሾንኳችሁና ይርኩኝ ከዛ በኋላ አደራ ስለተሰጠኝ የሥራው ባለቤት ሲመጣ ሥራውን መስራቴን ስለሚተማመንብኝ በመሰራው ሥራ ሁሉ እምነት ስላለው የማደርገውን ሁሉ ስለሚቀበል አሁንም አደርገውን አቃሉ አለ ምን ላድርጋለሁ ለጌታዬ ምን ያህል እዳ ነበር የነበረ ባሉ የመጀመሪያውን ሰው መቶ ማድጋ ሳይት ነበርብኛል በል ደብዳቤንካ ፈጥነው ሰድ ይሄ ምንድነው የሚባለው የእዳ ካንስሌሽን ዴብት ካንስሌሽን ይሄ እዳን ሰርጄላለሁ ምን አድርጌ ግማሹን ቀን 50 ነው ያለባን መቶ ብር ነበር አለቀ ይሰጣው አሁን 50 ነው ያለው ባላደራ ይችላል ማለት እንደዚህ ማለት በኋላ ሁለተኛውን ጠራና አንተ ስንት ዳ አለባለሁ እርሱም 100 ቻንስ እንደ ያላለ በል ደብዳቤንካ ቀንሽላም ስንት አደረክልኝ 80 ብለ ጻፈ እንደዚህ ያደረገ እንግዲህ ምን ማድረግ እንዳለብኝ አቃለሁ ቤታቸው ሲሄድ እንዴት እንደሚቀበሉኝ ማድረጎን አቃለሁ ጌታው መጣ ቁጥር 8 አመጸኛው መጋቢ በልማ በልባምነት ስላደረገው አመሰገ እንዴት እንደዚህ አመሰግኗል ማናጀሩ የቤቱ ባለቤት ሲመጣ what you did is smart you did it wisely perfectly በደንብ ፕላን አድርገን ያደረከው አመሰግናለሁ ያደረገውን እኮ አውቋል የራሱ ባልሆነ ገንዘብ ላይ ውሳኔ እንደሰጠ አውቋል ግን አመሰግነው ከዛ ኢየሱስ እንደዚህ አላቸው ጌታ ኢየሱስ ነው ይሄንን ያለው እኔ አይደለሁም ሉቃስ አይደለም የዚህ ዓለም ልጆች የየትኛው ዓለም ልጆች ለዚህ ለክርስቲያኖች አይደለም የሚያወራው ማለት ወይም ጌታን ስላመኑ ሰዎች አይደለም የሚያወራው እያወራ ያለው ስለ ዓለማውያን ነው ስለማን ነው እያወራ ያለው የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ከማን ይልቅ ከብርሃን ልጆች አራይ ሰማኝ ከብርሃን ልጆች ምንድናቸው ይላል ልባሞች ናቸው ታሪኩ ምን ይመስላችኋል ኢየሱስ ሊያስተምር ይፈልገው ስረቁ የራሳቸው ያለውን ገንዘብ ልክ እንደዚህ ሰውዬ
እየቀናነሳችሁ ስጡ የሚል ትምርት ነው ሊያስተምራችሁ ይፈልገው? ምን ትምርት ሊያስተምራችሁ ይፈልገ ይመስላችኋል? ልባሞች ሁሉ use your mind የሚል ትምርት ደስ ከማይል ታሪክ ውስጥ ሊያሳያችሁ ፈልገ። አሁን ገባችሁ? እኔ እምላችኋለሁ እቺን ደሙ በጣም ተወዷላ ቁጥር 9 እኔ እምላችኋለሁ ያ መጻ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ ያ ሰውዬ በመድር ቤቶች ነው ተቀባይነት ያገኘው አይደል በዘላለም ቤቶች ሃሌሉያ አሜን በዘላለም ቤቶች እንዲቀበሏችሁ በርሱ ወዳጆችን ለራሳችሁ አድርጉ በማን በርሱ የተባለው ማን ነው ጌታ ኢየሱስ ነው ወዳጆችን ለራሳችሁ አድርጉ ቁጥር 11 እንግዲያስ በአበጻ ገንዘብ ካልታመናችሁ ሌባ እኮ በጣም ሰው ይወደዋል አይደል ሌባ ያለውን ገንዘብ ሁሉ ያካፍላል እሱ ሌባ ግደግ ነው ሌባ ነው እንጂ ደግ ነው አልተባለም አልሰማችሁም ሰፈር ውስጥ ይሁኑ ጫት የሚቀሙ ልጆች ብላ ይጨለማል ልጆች ስለሆነ ነው ማለት ሰው እሺ ጥሩ ስለሆነ አይደለም አሁን ጠቅሰውስ ልክ እንደ ኢየሱስ ካያችኋቸው 20 ብር ብትኖራቸው ነንቃም ነው የሚባባሉት ደግ ናቸው በአመጻ ገንዘብ በተሰረቀ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? አንዳንዴ ምን አመካኛችሁ ምክንያቶች አሉ። ሰርቶ ስላላመጣው ነው ባክ። ሰርቶ አላመጣው ማካፈል ከቻለ ሰውዬ ይሰራበትን ግጥም አድርጎ ያካፍላል። በሌላ ሰው ገንዘብ ካልታመናችሁ ቁጥር 12 የናንተን ማን ይሰጣችኋል? ማን ይሰጣችኋል? So the moral of the story. ጌታ ኢየሱስ ያወራ የነበረው ነገር አንድና አንድ የመጀመሪያው የክርስቲያን ህይወት ያማኝ ህይወት የኔና የናንተ ህይወት ጉዞ ነው ገጠመኝ አይደለም የሆነ ሰው ቤት ሄጄ በበራ ብለን የምናደርገው ነገር የለንም እንዴ ቢወዱኝ ብዬ የማደርገው ነገር የለም እንዴ በቃ ደስ ካላት እሷን ለማስደሰት ብዬ ነው የማሉ ነገር የለም ድራማ ላይ ብቻ ነው ያለው በእውነት እሷ እንደ ስካራት ወደ ራሴንም በረኪና ተጣላተ ተሞት አለ በቃ እሷት ኖራለች ምክንያቱም የክርስቲያን ህይወት ጉዞ ነው የክርስቲያን ህይወት ገጠመኞች አይደሉ የክርስቲያን ህይወት መመረቅ አይደለም መወለድ አይደለም ልደት አይደለም አይደለም ገጠመኞቹ ኢቨንቶቹ የኛ ህይወት አይደሉ ክርስቲያን ማሰብ ሲጀምር ስለ ኢቨንት አይደለም የሚያስበው ክርስቲያን ማሰብ ሲጀምር ከመጀመሪያው ጀምሮ እስከ መጨረሻ ስላለው ወጥ ህይወት ነው የሚያስበው። ከኔ ጋር ናችሁ? ክርስቲያን ኑሮ ብሎ ሲያስብ የሚያስበው የሆኑ ፓርቲ እንትን ከለር ዴይ ምናምን ዴይ የዌዲንግ ዴይ እንትን ዴይ ምናምን ዴይ አይደለም። አይደለም። እሱ ይሄ የምንኖርበት ወደ በኋላ እናወራለን የምንኖርበት ማህበረሰብ አስተሳሰብ ነው በቃ እንደዛ እንድናስብ ነው የሚያስፈልገው የሚፈልጉት እንትን ዴይ ብለን ብቻ እንድንኖር አንድ ቀን እንድንኖር ብቻ ነው የሚፈልጉት የክርስቲያን ህይወት ግን በእግዚአብሔር የዘላለም ሙሉ ምክር ውስጥ ከሃስ ከፐ ከኤስ ከዚ ያለ ሙሉ ህይወት ነው ጌታ ሊያወራላችሁ የፈለገው ይሄንን ነው ይሄንን ሙሉ ህይወት እንዴት ነው የምትኖረው እንደፈለገ የፋነንክ ወይስ አደራ እንዳለበት ሰው ጌታ እየጠየቃቸው ያለው ጥያቄ ሉቃስ 16 ላይ ይሄንን ነው እንዳልሰራ አቅም የለኝም እንዳልን ምን አፍራለሁ አይደል so how do you live i know what i have to do አለይ ሶዬ ይሄ ወንበዴ በአመጻ ገንዘብ ይሄ ሶዬ እቅራውጣ እኔና እናንተ ግን ሁሉ በሁሉ የሆነ የእግዚአብሔር ልጆች ሆነን እግዚአብሔር ብዙ ነገር አደረሰ ሰጥቶን እንዴት መኖር እንዳለብን አናቀ አሁን ገባችሁ ታሪኩ ክርስቲያን በሁለንተናው ላይ በነፍስ በመንፈስ በስጋው በአካሉ ሁሉ ላይ ባላደራ በጸውሬ ላይ ባላደራ ላይ በሰውነቴ በቦርጭ ቦርጭ እንኳን ያደራው ተፈራ ባግባው ያለ መብላት በሁለንተናችን ላይ አደራ አለ በሁለንተናው ላይ ክርስቲያን አደራ አለበት ለእያንዳንዱ የህይወት እንቅስቃሴው አደራ አለበት ቶባ ከኔ አሁን እይ ጎራዳ ፍንጫ ሰጥቶኝ አሁን እዚህ አደረ አለብኝ አው እስኪ ጧጧት ይድና ይሁን ነገር አድርግ
ከዛ ታመሰግናለህ እኔ እኮ ማሽተት ትችላለህ እና ምክንያቱም the purpose of nose አይደለም ጌጥነቱ ሰከንደሪ ነው አይደል ፕራይመሪ ፐርፐዙ ምንድነው እስቲ ደፈል አው እያንዳንዱ ክርስቲያን የተቀበለው ነገር ባላማ ነው እና አደረ አለበት በሁለንተናችን ላይ በግለሰባዊ ህይወታችን በመኖረው ኖሮ ላይ በእያንዳንዱ የህይወት አቅጣጫችን ውስጥ በእግዚአብሔር ሐሳብ ለእግዚአብሔር ክብር ለሰዎች ጥቅም ለአካባቢያችን ጥቅም ለማህበረሰብ ጥቅም የተሰጠንን ነገር በአግባቡ መያዝ የምንችልበት ጥበብ ነው ባላደረበት የእግዚአብሔር ፍጥረት የሆነ ሰው ሁሉ እኔ እናንተ እኛ ኢትዮጵያን አሜሪካን አፍሪካን ናይጄሪያ whoever is ባዮሎጂ እንደሚነግረን ሰው ነን የምንባለው አይደል መጽሐፍ ቅዱስ እንደሚነግረን ሰው ነን የእግዚአብሔር ፍጥረቶች ነን ባለፉት ሳምንት ዘሚላችሁ ኮን እግዚአብሔር 3 ማንዴቶችን ሰጥቶን ነበር ብለናል እነዛ 3 ማንዴቶች በእኔ ቋንቋ ምን ብያችሁ ነበር የመህጎች የሚባሉ አውርተን ነበር መብላት መብዛትና መግዛት these are the 3 mandates ዘፍጥረት ምዕራፍ 1 ቁጥር 28 እግዚአብሔር ሰውን ከፈጠረው በኋላ ባረካቸው እንዲህም አላቸው ብዙ ግዙ ምድርንም ሙላት ስለዚህ መብዛት መግዛትና መብላት so the bulle is a mandate መግዛት is another mandate መብዛት is another mandate ስለዚህ የስነ ህይወት ተመራማሪዎች ወይም ባዮሎጂ የሚያጠኑ ሰዎች ከሌሎች ፍጥረቶች ጋር ሲያነጻጽሩን ሌሎች ፍጥረቶች ማለት እነ ጦጣ ዝንጀሮ ጋራ ሲያነጻጽሩን ምክንያቱም ያ ዝንጀሮ ስላሉን ሃሌሉያ እኔ በጣም ደስ ይለኛል ዝንጀሮ ስላሉን ምክንያቱም ዝንጀሮ እኮ ዝንጀሮ መሆኑን ማያውቅም ሃሌሉያ ከሌሎች ፍጥረቶች ጋራ ሲያነጻጽሩን በብዙ ነገራችን የተሻለና በጣም የተሻለና ባዮሎጂ እንደሚነግር እና ከነ ከሌሎች የፍጥረት አካላቶች ጋር አንመሳሰል ጳውሎስም ሲነግረን ልዩ ፍጥረት ቢሆን ሲል ከኛ ውጭ ያለው ሁሉ ከኛ የተለየ መሆኑን ነግሮናል አይደል መላእክቶች አይደል እኛ ሰዎች ነን የስነልቦና ሳይኮሎጂ የሚያጠኑ ሰዎች የስነልቦና ውቀን በተለይ ፐርሰናሊቲ ላይ የሚያጠኑ ሰዎች ከሰው ሲያጠኑ በሰዎች መካከል ከተፈጠሩ ፍጥረቶች ሁሉ እጅግ የረቀቀ personality traits ያለን እኛ እንደሆነን አረጋግጧል personality አሁን intelligent design በጣም ሰው የሚደመምበት ቴክኖሎጂ ግን ማስ እንደኔና እንዳንተ ፈገግ ለማለት አይችልም እና ሲሱቁ ራሱ ያስቁናል አረ አሁን ባለፉት ዱባይ ሳውዲ አረቢያ ማን ነበር ሰው ሶፊ አይታችኋታ ስስቅ አታስቀኝም ነኝ ግን ሰው ፈገግ ሲል አይታችኋል ሪአክሽኑ ራሱ ምክንያቱም ጄኒውን ነው የቦዲ ስትራክቸራችን የሴል ኮንቱራችን ምናም እያንዳንዱ ነገር የሚነገር ነገር አለ ሶፊ እንደኔ ህፃን ልጅ የኔ 2 አመት ሊሞላው የደረሰ ልጅ አለኝ እንደሱ እንኳን ማሰብ አልችልም እኔ በልጣታል አይደለ በስነ ልቦና ውቅራችን we are extremely unique ነን ይላሉ ግን ሌላ ደስ የሚል ነገር ልንገራችሁ የዘረመል ተመራማሪዎች የጄኔቲክ ሜካፕ አጥኚዎች ይሄንን አብይ ጠቅላይ ሚኒስትር አብይ በተደጋጋሚ ሲናገሩ ሰምቻለሁ በዘረመል ጥናት እኔና እሷ 99.9 በመቶ አንድ አይነት ነን እኔ መላጣ የሆንኩት በ0.01 ልዩነት ብቻ ነው ኢቭን ወንድ የሆንኩት አይገርም 99.9 በመቶ አንድ አይነት ነን ከፈረንጅ ጋር you can check it you are tumurtay selamteyu taagiyu sallachu facto eswa won qayinech aitachu atara arena swa mind le yayu be 0.01 bicha it's amazing 99.9 bemoto abzañyao negarachin and no and there must be an intelligent designer arele እውነት እኮ ነው እና በ0.00 በ0.01 ልዩነት አሁን ያለው ዳይቨርሲቲ ከተፈጠረ imagine how great is god
How great is God? 0.01 ቀይ ቢጫ ጥቁር አፍሪካዊ ድፍጥጥ ቀጣለ ጆሮን ተያለ ቢጫ ቻይናዊ ተበደ ምና 0.01 ረጅም ምናምን 0.01 imagine our God is amazing. Jossy ምንድን ነው የምታወራለህ? ግን የሚገርማችሁ እንግዲህ ያው ብዙ አይነት ሰውን ሰው ሲጠና ብዙ አይነት አጠናን አለ። አሁን አንዳንድ ሰዎች ሰው ነፍስና ስጋ ነው ይላሉ፣ አንዳንድ ሰው መንፈስ ነፍስ ጋር ነው ይላሉ። ብዙ የሚሉት ነገር አለ አይደል? ዛሬ ነው የምነግራችሁ እይታ ሰውን በስድስት ውቅሮች ያጠናል። 6 dimensions ለሰው ልክ ሰው ባለ 3 መንፈስ ነፍስ አለው ስጋ ውስጥ አለ። ሰው ነፍስ ነው ስጋ ነው አይ ስጋ ብቻ ነው አጥንት ብቻ ምናምን የሚለው የሚከራከሩ ብዙ አሉ አይደል? Just forget it. አሁን አዲስ መገለጥ ልነግራችሁ ነው። አዲስ እስተት ነው። በዘላለም የእግዚአብሔር የፍጥረት እቅድ ውስጥ መጽሐፍ ቅዱሳችሁን ስታጠኑት ከዛ ፍጥረት እስከ ራእይ ስታዩት እግዚአብሔር ሰውን ያየበት ሰውን ያደረጀበት ኮንስቲቱት ያደረገበት ውቅር it's an amazing 0.00 0.01 ልዩነቶቻችን በመላው ዓለም ላይ ተመሳሳይ ነገሮቻችን አላጠፉትም። አሁንኛ እኔ እኮ አንግሎፎን ነኝ እኔ ፍራንኮፎን ነኝ አይደል የሚሉት ፈረንጃይ እኛ ሀገር እኮ አማራ ፎን ነኝ ኦሮሞ ፎን ነኝ ትግሬ ፎን ነኝ ይላል። የፈለከውን ፎን ሁን it's up to you what I know from my bible እግዚአብሔር ሰው ሁሉ ከአንድ ነው የፈጠረው እና አንድ ነን ነው የሚለው። ምንድነው ጆሲ ዛሬ what's the topic you are talking about? መጽሐፍ ቅዱስ በግለሰባዊ ህይወታችሁ ላይ እንኳን ባላደራናችሁ የኔ የምትሉት ነገር የላችሁም እንዴ ተፍተፋ አርጌ የሰራዋችሁ እኔ ነኝ የሰራ እግዚአብሔር የተቤዠ የእስራኤል ቅዱስ እግዚአብሔር እንደዚህ ይላል ኢሳይያስ ምዕራፍ 44 I am the one who created you I am the one who redeemed you በዋጋ ተገዝታችኋል እንጂ የራሳችሁ አይደላችሁ እና የራስህ መሆን ሲሰማ ተዚህ በል 99.9% ከሌላ ሰውዬ ጋር አንድ አይነት ነህ መንታይ ነህ ሮሚለም አይደለም አሁን ያወራነው ነገር እና አንድ አይነት እንኳን ብንሆን የምንሰራበት መንፈሳዊነት የምንሰራበት የፊዚካል አቲቲዩድ ማህበራዊ እይታችን ያይምሮ አወቃቀሩ ፐርሰናሊቲ ቢሄቪየር የምንለው ነገር ስሜት እነዚህ ሁሉ ሰዎች በጋራ የሚጋሩዋቸው ነገሮች ናቸው። ምንም ቋንቋ ተናገር ምንም አይነት ነገር አውራ የሆነ ሰው ሲሞት አለቅሳል አይደል? እኛ ሀገር ሰው ሲሞት ይሳቃል የሚለው ይሷል ይገርማል። በእኛ ባህል ሰው ሲሞት እንስቃል። is there anyone ባለም ላይ አለ? maybe ሀዘናቸው የሚገልጹበት መንገድ ይለያይ ይችላል እንጂ የሆነ እየተደሰተ ምናምን ቤቴ በሰማይ ነው ምናምን ብለ እየዘመረንም እኮ እየከፋ ነው። ስለዚህ በስድስት መንገድ የሶሻል ሳይንስ አጥኚዎች በተለይ የክርስቲያን ሶሻል ሳይንስ አጥኚዎች የሰውን ውቅር ያጠኑታል። በመንፈሳዊነት አንደኛው ሁለተኛው ፊዚካል ወይ ማካላቢ ሶስተኛው ማህበራዊ የምንለው ሶሻል ላይፍ አራተኛው አይምሮአዊ ኮግኒቲቭ የምንለው ማለት አምስተኛው ቢሄቪየር ወይም ጠባይ የምንለው እና ስድስተኛው ኢሞሽን ወይም ስሜት የሚባሉት ናቸው። ስለዚህ ባላደራነት አደራ እንኳን ተደርጎ የተሰጠን በእነዚህ ስድስት አቅጣጫዎች ላይ እንደሆነ ጳውሎስ ያስተምራል። ግልጽ ነው ይስኮን ያወራው እስቲ ግልጽ ይሆን እንደዚህ ነው አይ ኖ ለሚቀጥሉት ሁለት ሳምንቶች ዛሬ መሰረት ስለምንጥል ነው። እንግዲህ ሰው ማለት ሰው መንፈሳዊ ነው፣ ሰው አይምሮአዊ ነው፣ ሰው ማህበራዊ ነው አይደል? ሰው ስሜታዊ ነው፣ ሰው አካላዊ ነው፣ ፊዚካል ቢንግ ነው አይደል? ሰው ቢሄቪየራል ነው፣ ኮንቲንጀንት ነው፣ ሲቹዌሽናል ነው። ሰው ተዘምላችሁ ከሆነ ላስት ዊክስ እናወራ ሰው በእያንዳንዱ የህይወት ዳይሜንሽኖች ውስጥ እግዚአብሔር ያየለትን ነገር ማየት ካልቻለ ተዘምላችሁ ከሆነ አንድ ምሳሌ አንብበን ነበር wrong knowledge የነዛ ሰዎች መገለጫ ተዘላችኋል ላስት ዊክ ነበራችሁ የነዛ ሰዎች ችግር የተሳሳተ ዕውቀት እንጂ የሥራ አይደለም አይደል ያለው የተሳሳተ ዕውቀት የሚመነጨው በእነዚህ ስድስት አቅጣጫዎቻችን ላይ የተሳሳተ መረጃ ስለነበረ ነው። አንደኛ ባይምሯችን ላይ ባላደራ ነው። አሁን ገባችሁ ወዴት እየመጣው እንደሆነ?
ሃሌሉያ ስለዚህ በየትኛውም ባህል ተወለድ ከየትኛውም ቋንቋ በረሰብና በየትኛውም የምድር ክፍል ኑር አፍሪካ አሜሪካ አህጉሮች ሆኖ ማለት ከየትምና ከየትም we know that you have የምትኖርበት world view አለ ነበር አረለ ነበር ሁላችን ግን ሮሜ ምዕራፍ 13 ሲነግረን እናንተ ከበራ ተቆርጣችሁ የመጣችሁ ምንድናችሁ ይለናል ወይራዎች ናችሁ ቆንጥሮች ናችሁ ነው የሚለው ወራም ሰው እና አሁን ምን ሆናችሁ ነው የሚለው you now grafted in አረለ በግንዱ ላይ ምናት ምን ተደርጋችኋል ነው የሚለው ተጣብቃችኋል ከየት ተቆርጣችሁ ከበራ የማትጠቅሙ ነበራችሁ ቆንጥር ነበራችሁ ምንም ጥቅም የላችሁም አግዶ አትሆኑም እንጨት ቤት መስሪያ አትሆኑም ለምንም ነገር የማታገለግሉ ነበራችሁ ወይም ደግሞ ሌላ ጥቅስ ልንገራችሁ ፊሶም ራፋ አንድ ላይ በበደላችንና በአጥያታችን ሙታን በነበርንበት ጊዜ ምን በነበርንበት ጊዜ ሙታን የት ነው ስፍራው መቃብር ቦታ ነው ምንም የማይጠቅም ነገር ነው ሙታን ይገርማሉ ዛሬ እናቴን ሬሳ ይዤ ዞራለሁ ሚል ሰው ሰምታችሁ ካወቃችሁ እኔ ደነቃለሁ የለም በቃ የሞቱ ቀን እናለቅሳለን ሶስት ቀን እንቀመጣለን ከዛ በኋላ መቃብራቸው ጋር ከሄድንም እኔ እንጃ ፊልም ላይ ብቻ መሰለኝ የሚቀረው አይደለም በበደላችሁና በኃጢአታችሁ ሙታን ነበራችሁ የማትጠቅሙ ነበራችሁ ነገር ግን ይላል እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ከየትኛው ፍቅሩ የተነሳ አሁን ምን አደረገን ይላል በክርስቶስ በሰማይ ስፍራ ሁሉ የባረከን ሃሌሉያ አሜን ስለዚህ የመጣንበት ቦታ አለ የመጣንበት ሰፈር የመጣንበት ምንናገረው ቋንቋ አለ ስለዚህ መጽሐፍ ቅዱስ ያይምሮን ባላደራነት ሲያወራ የሚያወራው ከወርልድ ቪው አኳያ ወይም ከጽኖ ንጽሮት ዓለም ነው የሚባለው ማለት ከምንኖርበት ያስተሳሰብ አድማስ ከምንኖርበት ያስተሳሰብ እይታዎች አንጻር ነው ይህ ማለት እኔና እናንተ የተገኘንበት ቤተሰብ ሰፈር የምናስረውን የምንሄድበትን መንገድ ባህል ገንብቶልናል ወነቱሸት ይገርማል where I come from በእንግሊዝኛ ይሻል በአማርኛ እንዳንደባደ ማለት ዛሬ where I come from ቁርስ ቁርስ ምን በለው ሳምባ ነው ኡኬርስ መብቱ ነው አይደል so where I come from ቆጮ ነው ምን በለው ኡኬርስ nobody cares ምክንያቱም where I come from አይደለም ማን ወሬያችን አሁን የት ደርሰናል አሁን ግን እናንተ ወዴት ደርሳችሁ አይናል ኢብራሂም ራፍ 10 ወደ እግዚአብሔር ተራራ ወደ ተፈጸሙ ነፍሳት ወደ የት ወደ ጽዮን ደርሳችኋል so there is a new culture there is a new world view የነበርንበት ነበር አይደለ የነበርንበት ንጽሮት ዓለም world view ያስተዳድረን የነበረው የራሱ መልክ የራሱ ቅርጽ ነበር ያ ደግሞ ያደግንበት አስተሳሰብ ይባላል አመለካከት ይባላል ባህል ይባላል ያ ባህል በምን አይነት መንገድ ማሰብ እንዳለብን መቼ ለነገሮች ምን አይነት ምላሽ መስጠት እንዳለብን አስተምሮናል ያደግንበት ነው ካደግንበት አጣጫ በተቻለው አቅማችን መልስ መስጠት እንፈልጋለን እግዚአብሔር ማን ነው ስንባል የምን መልሶ መልስ ያደግንበትን ነው አይደለም አንድ ህንድ ሀገር ያደገ ሰውዬ who is god ስትል ኦ god god is here ምናምን ብሎ ከቡርሶ ውስጥ የሆነ ነገር አውጥቶ ያሳያቸዋል እኔ አልስቅበት ምክንያቱም ክርስትና መገለጥ ነው ክርስትና መመረጥ ነው አሜን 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 አንስቅባስቲ አልስቅበትም ብሉኝ አንድ የሆነ ቦታ ስትሄዱ God is something that we worship በዚህ መንገድ ይሏቸዋል because ያደጉበት የኔ የሚሉት world view ስላለበት ጆሲ ምንድን ነው የምታወራው ባይምሯችን ባላድራ ነው ብያቸዋል አረ so are we responsible ለነዚህ ሰዎች ለመመለስ በዚህ መጀመሪያ ራሱን መመለስ መቻል አለበት ሰው እኔ ከራሴ መመለስ አለብኝ ባይምሮ ዙሪያ ባላደራ የመሆን ጥበብ ይሄንን የዘላለም አምላክ በመገረጥ መገናኘት ይጠይቃል እግዚአብሔር ጋር ያለን relationship tell me how you define god እግዚአብሔር ራሱን ካልገለጠላችሁ በስተቀር ዘፍጥረት ምዕራፍ 12 ቁጥር 24 ላይ ለተገለጠለት ማምላክ በዚያ መሰውገን አደረገ ነው ቢለው አይደለ he made an altar for god that reveals to him ለተገለጠለት አምላክ መሰውገን አደረገ ስንቶቻችሁ እግዚአብሔር ተገልጦላችኋል ወርሳችሁ ነው እንደዚህ ያለ እሺ ስንት ሰው እግዚአብሔር ተገልጦለታል እጁን ያሳይ ይተገለጥ ያልተገለጠላችሁ በኋላ እንጸልያለን እኔ እግዚአብሔር ተገልጦልኛል
I personally met God. Look in the Paulus. በተሰሎንቄ በ በ በ በ በደማስቆ መንገድ ላይ ሲሄድ ጌታ ኢየሱስ እንደተገናኘው ጌታን አግኝቷል። እኔ ትንሽ ነገር ስለራሴ I grew up in a church. ከልጅነቴ ጀምሮ ቸርች ውስጥ ነው ያደኩት። ግን I was curious. ሰዎች ሲንቀጠቀጡ ምናም ሳይ ይገርመኛል። And they fake it. በጴንጤ በጣም ጴንጤ ነኝ። በርሳን ጸልያለሁ ትንቢት እናገራለሁ አጋንንት አስወጣለሁ። አም ጴንጤ ብል አትጠራጠሩ እሺ ጴንጤ ያልሆናችሁ ደግሞ ጴንጤ እናረጋችኋል። I was curious በተሻለኛ አቅም ጠይቅ ነበር is it really አሁን እኚህ ሴትዮ እግዚአብሔር አውርቷቸው ብላችሁ ታውቃላችሁ? ድሮ አሁን እንዳሁን አልነበረም ትንቢት ያኔ ድሮ እኛችሁ ሆነን ረዘም ያለ መንቀጥቀጥ ከዛ ረዘም ያለ ልሳን ከዛ አይደልታ ከዛ ይላል የሰራዊት ጌታ እግዚአብሔር ከተባለ መሬት መሬት ይያያል በቃ ከሰማይ ሆነ ግዱ ያረጋናል አሁን ትንቢት አን ብለም ተ ዋው እኔ ማቆ ደስዋ ነበር and I was quite but I'm curious ነበር ማለት do they really do it for the sake of your ways is it really real and then a day came and ቀን ማታ ሮብ ቀን ዘካርያስ የሚባል ጓደኛዬ ሙሉ ወንጌል ቸርች ይዞኝ ሄደ I was 14 14 ዓመቴ ነው ከዛ ወንጌላዊ አሁን ፓስተር ናቸው ግርማ ቦጋል የሚባሉ ሰውዬ የእግዚአብሔር መንፈስ ያለፈ ነው ምናም ሲሉስ ቀዳብ ይ where is it አጠገብ የነበረው ዘካርያስ የሚባለው ጓደኛዬ መንቀጥቀጥ ጀመረ ማልቀስ ጀመረ መሬት ላይ ወደቀ እኔ ብድግ አድርጌ እየየ ወደቀ And then another Wednesday. Rob Rob ነበር የመንፈስ ቅዱስ ሙላት ከሚባል ያለ Another Wednesday hidden. ያን ቀንም ብዙ ሰዎች ይወርቃሉ ይጮሃሉ ምናምን Amazing. ማታ ቤት መጥቼላ አባቴ ይገርማል አባቴ ከታውለት ይባል ቸርች እጂ ሰው ሁሉ ይጮሃል እኔ ብቻ ነኝ ማልጮው የኔ አባት ደግሞ ኤቲስት ነበር they are foolish they are really foolish ግን ምንድነው ሎጂኩ አይ ግን አለኝ ያው የተማረ ስለሆነ ሐዋርያ ሥራ ምንም ቢባል መጽሐፍ ላይ ምራፍ 2 ላይ መንፈስ ቅዱስ የመጣ ቀን በ72 ቋንቋዎች ሰው really really is it in a bible then I have to speak እኔ እንደዛ ነው ያልኩት የናንተን አላቀ ከዛ ሰርድ ዌንስዴ አሁን እኔ እንድንገት እንደሚነጥቀው ለንፋስ የተለያዩ ልሳኖች በላያቸው ላይ መጣር ለሚለው so I start expecting ድንገት የሚባሉ ነገር ግን አይኔን አልጨፈንኩ ሲመጣ ማየት ፈልኩ አና በጠብቆ አልመጣ ማታ ቤት ገባው ተኛው ማታ 6 ሰዓት አካባቢ ላይ ድንገት ከንቅልፌ ስነቃ ሌላ ቋንቋ እያወራ ነው እና ምየርማቹ ሮጪ እናቴ ጋር ከተኛችበት እናቴ ጋር ስረስ ምንድነው ብት ይሄ ለበለ ለበለ ምንድነው ብገረው That's how I encounter the Holy Spirit that way አንዳንዶቻችሁ ሞኝነት ሊመስል ይችላል እና ያ እንደዛ ይጣራጥር የነበረ ልጅ በማላቃቸው የብዙ ሀገር ቋንቋዎች ተናግሬያለሁ ዩሮባ በሚባል ጎሳ ቋንቋዎች አለ ኮንግሪጌሽናቸው ውስጥ ለአገልግሎት እጂ አላቀም I was speaking in Yoruba and somebody came to the front and you man of God you are speaking to me really I don't know I speak Dutch and Dutch ተምሬ አላቀም ግን ኮንግሪጌሽን ውስጥ እንደዚህ የፈረንጆች ኮንግሪጌሽን ውስጥ አይ ስፖክ ዳች መካኒሳ ጋር የኢየሱስ ክርስቶስ ቸርች የሚባል አለ ዳራት ፔንቴኮስታል ፔንቴኮስቲዎች አሉ እንዳገለግል ጠሩኝ እና እየሰበኩ ያለ በመሃል አይ ስታርት ስፒኪንግ ምክንያቱም ፔንቴ ስትሆኑ ካሪዝማቲክ ናችሁ አመ ካሪዝማቲክ ፔንቴ እና ክሬዚም ትሆናላችሁ አንዳንድ ቀን እነሱ አያምኑ በልሳ መጸለይ እንደ እብድ ነው የሚቆጥሩት የሆነ ነገር ተቃውሶ ተዛብቶባል የሚሉት እና እኔ መጸለይ ሲጀምር ጥግ ላይ የነበረች አንድ ፈረጅ ወደቀች እና ጋር ሴድ ኢት ኢዝ ዴመን ሪሊ ኦ ማይ ጋድ የፈረንጅ አጋንንት ላስወጣል አመለግራችሁ እንግዲህ 17 ይርስ ባክ 17 18 በኋላ እጂ ከዛ በኋላ መጸለይ ጀመርኩ አጋንንቱን ላስወጣ ስለ አንድ የሆነ ፈረንጅ መጣ
ይገርማል እቺ ሴትዮ ትንሽ የባይፖላር ናት ነው ወለ ቀን እንዲ ላጋት no scientific explanation it's a demon i saw it انا አላመነኝም ግን ጮህ ሲወጣ አየ አሁንም ጆሲ ዲፋይነር አርጎ እስቲ ኤክስፕሌን አርጎ i can't then i know i personally encounter god hallelujah amen the same way ሰው ባይምሮ ላይምሮ ባላደራ መሆን ሲጀምር በእግዚአብሔር ጥበብና ለእግዚአብሔር እውነት ብቻ መኖር ማሰብ ሲጀምር አይምሮን ማሰልጠን የሚችልበት ይሄ የመገለጥ ጥበብ ነው ባይምሮ ባላደራ መሆን አላቅም ስንቶቻችሁ በዚህ መንገድ ራሳችሁን እንዳገኛችሁ ፐርሰናሊ እግዚአብሔርን ኢንካውንተር እንዳረጋችሁ when you are reading the word ቃሉን እያነበባችሁት እግዚአብሔርን ኢንካውንተር እንዴት እንዳረጋችሁ ታላቅም ጌታን እንዴት እንዳገኛችሁ ታላቅም ከወረሳችሁ ግን i beg you አሁን ዛሬ ማታ ቤት ስትገቡ ጌታን ተቀበሉ personally ለራሳችሁ ጌታ ሆይ encounter me it's not religion ሀብትና ንብረት ከቤተሰብ ይወረሳል ነው እንጂ የሚለው ሃይማኖት አይልም መልካም ሚስትም ከእግዚአብሔር ዘንድ ናት ነው የሚለው ከቤተሰብ አይደለች በቤተሰብ አይመጣ አሜን so ሰው እንዴት አድርጎ ነው ባይምሮ ባላደራነት መባረክ የሚችለው ካደጋናችሁ ይወራሉት ነገር ከገባችሁ እስኪ እንደዚህ በሉ ከገባችሁ ካልገባችሁ እሺ የገባው ጁን ያሳይ ያልገባው ችግር የለም ያልገባው ግራ ይገባው የለም ሁሉም ገብቶታል ሶ አይምሮዬን በባላደራነት እንዴት አሰለጥነዋል የመጽሐፍ ቅዱስ ደራሲያን መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍ መገለጥ ነው ብለውናል ምንድነው ብለውና መገለጥ ነው ቅዱሳን ሰዎች በመንፈስ ቅዱስ ተነርተው የጻፉት መጽሐፍ ነው የእግዚአብሔር ሰው ለማብቃት አይደለም ይለው ለመልካም ሥራ ሁሉ ለማዘጋጀት ለመገሰጽ ለማነስ ለምክር ሁሉ እንዲጠቅም ተደርጎ እግዚአብሔር በነቢያቱና በመልእክተኞቹ ላይ አድሮ ነው የተጻፈ ብለውና ብዙ ማረጋጫ ልሰጣችሁ ይችላል ዘጸአት ምዕራፍ 17 ቁጥር 14 ላይ እግዚአብሔር ለሙሴ ተገልጦ ጻፈው ይሏል ጻፈው ምኑን ለጻፈው ዋማሌክ ዝክር ከሰማይ በታች ያደረኩትን ጻፈው ሶኛ ተጽፎ ነበር አንያ ቆሮም ምዕራፍ 7 ቁጥር 10 ላይ ጳውሎስ ይመክራቸው እኔ ይሄንን አላዛችሁም ጌታ ነው የሚለው ይላችኋል ምነግራችሁ ነገር እኔ አዝጃችሁ አይደለም ምነግራችሁ ነገር ከጌታ የሰማሁት ነው it's not mine የፈጠርኩት የሰው ፈጠራም አይደለም ይላችኋል ቀደም እንደነገርኳችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 16 እስከ 17 የእግዚአብሔር ሰው ፍጹምና ለበጎ ሥራው ለተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለባቸው መጻሕፍት ሁሉ ለትምህርት ለተግሳጽ ልብን ለማቅናት ለጽድቅም ለምክርም እንዲጠቅሙ ተደርጎ ተዘጋጅቶልናል። ሁለተኛ በቅዱሳን መጻሕፍት ዓለማመን አሁን በዘረዘርኳቸው መጻሕፍት በ66ቱ መጻሕፍት ዓለማመን በኢየሱስ እንዳለማመን ነው። ተው ጆሲ ባክ አው አንዳንድ ሰዎች ሳገኛቸው ቢሉ እሱ ኦቲ ነው የብሉይ ኪዳን አማኞች አይደለም ይሉኛል እሚገርማቸው እኮ ኢየሱስ የሰበከው ከብሉይ ኪዳን ጳውሎስ እኮ የሰበከው ከብሉይ ኪዳን አያም የኔ ክርስትና የሚጀምረው ሐዋርያ ሥራ ምዕራፍ 1 ላይ ሪሊ ሐዋርያ ሥራ ምዕራፍ 1 ገብተህ ስታነበው በነብዩ ኢዩኤል መጽሐፍ እንደተጻፈ ብሎ ነው የሚጀምረው ሐዋርያ ሥራ ምዕራፍ 2 እውነቱ ሸን አይደለም ወይ ታረብናታችሁ እንተባበር ጌታ ኢየሱስ በትምህርቱ በኑሮ ሁሉ በመጽሐፍ ቅዱስ ያምን ነበር በተለይም በብሉይ ኪዳን መጽሐፍቶች ያምን ነበር በብሉይ ኪዳን መጽሐፍቶች ብቻ አይደለም ብሉይ ኪዳንስ ባሉ ታሪኮች ሁሉ ያምን ነበር ማቴዎስ ወንጌል ምዕራፍ 12 ከቁጥር 39 እስከ 41 ላይ ያለውን ታሪክ ስታነቡት እርሱ ግን መልሶ እንዲህ አላቸው ክፉና አመንዝራ ትውልድ ምልክት ይሻል ታሪክ ነው እንግዲህ የሚነግራቸው ከነብዩም ከዮናስ ምልክት በቀር ምልክት አይሰጠው ጌታም ተው ኢየሱስ ይሄን ከቲምቴ ዮናስ አረ አይደለም ወይ አላን ዘሞች we're not OT believers አይደለም መብታቸው ነው ጌታ ኢየሱስ መጽሐፍ ቅዱስ ማመኑ ብቻ ሳይሆን ብሉይ ኪዳን የተጠቀሱ ታሪኮችን ማመኑ ያስገርማል እሱ እግዚአብሔር ሆኖ ይያለ በብሉይ ኪዳን መጽሐፍ የተጻፉ መጽሐፍቶችን አንብባቸው ነበር ኢየሱስም እንደዚህ አላቸው ይላል እዛው ማቴዎስ 19 ላይ ከቁጥር 4 እስከ 5 እርሱ ግን መልሶ እንዲያል ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው አረ ቢሉ መጽሐፍ ቅዱስ ቀደም እንደነገርኩህ ዘፍጥረት ምዕራፍ 1 26 አንብቦታል ማለት ነው ጌታችን ማቴዎስ 24 ላይም ስለ ኖህ ዘመን ሲያወራላቸው ታያላችሁ
ሉቃስ 10 12 ላይ ስለ ሶዶም ገሞራ መጥፋት ታሪኩን ሲተርክላቸው ታያላችሁ። ዮሐንስ ወንጌል 3 14 ላይ በጣም የምንወደው ጥቅስ ሁላችንም ሙሴ በመድረ በዳ አባብን እንደሰቀለ እንዲሁ የሰው ልጅ ሲሰቀል ዘንድ ይገባዋል ይላችኋል። ሙሴ በመድረ በዳ አባብን ሰቅሎ ነበር ትዚያችኋል ታሪኩ። So where did Jesus get all these stories? ከየት ነው ያገኘው? ከብሉይ ኪዳን። ስለዚህ መጽሐፍ ቅዱስ አለማመን ጌታ ኢየሱስን እንደ አለማመን ነው። እና ጆሲ ምንድነው እየነገርከን ያለው? ባይምሮዬ ባላደራ መሆን ምፈልክ ሆነ የመጀመሪያው ነገር መጽሐፍ ቅዱስን ማጥናትና ማንበብ አለብኝ ማለት ነው። ተስማማላችሁ? ከተስማማችሁ ሲያጨብጭቡ። ጌታ ፈንቴ ነበር። ሃሌሉያ። በብሉይ ኪዳን ውስጥ በተከናወኑ ተአምራት ሁሉ ያምን ነበር። አንዳንድ ሰዎች ይገርማል፣ እሱ እኮ የሚያወራው ስለ መንፈሳዊ ውርነት ነው። ኖ የበርጣሚዮስ አይን ታውሮ ነበር ነው የሚለው። ስለ መንፈሳዊ ውርነት ያወራል እንዴ? ልክ እንደዛ ባህር ከፍሎ አሻግሯቸው ነበር ማለት የችግርን ባህር ምናምን የሚባል ታሪክ የለም። ባህር ባህር ነው። እስቲ በሉ ባህር ባህር ነው። ቃና ላይ ትታይ ነበር። ባህር ባህር ነው። መና መና ነው። No, menem literal. Amen. So any literal ነገሮች አምናለሁ ማለት ነው። ኢየሱስ እሱን ያምን ከነበር ጌታ እሱን ይቀበል ከነበር ሶሩዋይ እነዚህን ታሪኮች የማላምን ከሆነ ጌታን አላምነው ማለት ነው። ኢየሱስ አባቶቻችሁ በመድረ በዳ መናበሉ ብሎ ሲናገር ይያወራላችሁ ያለው ስለምንድን ነበር? ስለምንድን ነው? ከሰማይ ስለወረደ ምግብ ነው። ጌታ ደግሞ ለኛ መናችን ነው። ከየት ነው የመጣው? ለዛ ነው ያን ሶንጌ 313 ከሰማይ ቆረደው በቀር ወደ ሰማይ ወጣ ማንንም አሁንን አይምሮ ይረዳዋል። ከሰማይ መና እንጀራ ይወርዳል ዳቦ ይወርዳል ብሎ ጭንቅላት ያምናል። ባይምሮ ባላደራ መሆን ማለት ይሄንን ማመን ማለት ነው። Don't be too rational. አሜን አሜን። በጣም አንዳንድ ጊዜ ሰፈር ውስጥ አፕሪሼት የምናረጋቸው ልጆች አሉ። He is rational, logical. ባራፍ ሎጂክ እኮ በሎጂክ ይወርቃል። ዲዩ ኖ ዳት ፊዚክስ ኢዝ አ ፊዚክስ እንግዲህ ሶሊድ ሳይንስ በጣም በቃ የሚታመን ሳይንስ ነው ፊዚክስ። አሁን ሰሞኑን አዳዲስ ቨርሽኖች ወጡ ስለ ስኬለር ሳይንስ ሳምከስ ስለ ኬፕለር ቲዮሪ ተዚህ ይላችሁ ከሆነ ዴር ኢዝ ፕሮፊት። ናቹራል ሳይንስ ውስጥ በጣም በቃ ስቴብል ሳይንስ ነው የሚባለው የነበረው ፊዚክስ ተንቦጫቦጨ። የእግዚአብሔር ቃል ግን ለዘላለም የጸና ነው። አሜን። ይሄንን መቀበል መቻለው ባይምሮ ባላደራ መሆን ማለት ከኔ ጋር ናችሁ። ጌታ ኢየሱስ በነቢያቶች ያምን ነበር። ጴንጤ ነው በየጥፈር በብሉይ ኪዳን ውስጥ በነበሩ ነቢያቶች በሙሉ ያምን ነበር። ለምሳሌ በነብዩ በዳንኤል እንደተጻፈው አላችሁ ኢየሱስ ኢዘ ጴንጤ በቃ ምንም አይሷችሁ ጴንጤ ነው ደሬ። ሉቃስ 24 ላይ ኢየሱስ ይነግራቸው አይ ላቭ ዚ በእኛው ጥቅስ በጣም ነው የምወደው። ሉቃስ 24 ቁጥር 25 እስከ 7 እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ በልባችሁ ከማመን የዘገየ አታስተውሉ። the prophets already said it ብለውታል እኮ እናንተ ልባችሁ ዘግይቷል ለማመን። እና በብሉይ ኪዳን ትንቢቶች የማታምን ከሆነ trust me የጌታ መምጣትንም አታምን። ኢየሱስ ተመልሶ አይመጣም እንዴ? ጌታ ኢየሱስ ለሚያስተምራቸው ትምህርቶች እንኳን ኦቶሪሲቲ እውነተኛነት ማረጋገጫ ይሰጥ የነበረው መጽሐፍ ቅዱስ ነው። አስተውላችኋል? ለምሳሌ ማቴዎስ ምዕራፍ 4 ላይ ሰይጣን መጥቶ በፍጥረው ጊዜ እንዲህ ተብሎ ተጽፏል ይያል የተቀሰው ከምን ነበር? ከየት ነበር? አዎ ከመጽሐፍ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው ብሎ ሲነግራቸው ታያላችሁ። ስለዚህ መጽሐፍ ቅዱስን በቀን ስንት ማንበብ ትጀምራላችሁ ከዚህ በኋላ? I really beg you, I encourage you, ወይም ቻሌንጅ አረጋችኋለሁ። እኔ personally ጠዋት 11 ሰዓት ተነስቼ at least 5 ገጽ መጽሐፍ ቅዱስ አነባለሁ። at least 5 ገጽ ሲገባኝም ሳይገባኝም ቅልፌ ሲመጣም ሳይመጣም I committed አረኩት ራሴ። በቃ ቢገባኝም ባይገባኝም አንዳንዱ ታሪክ ቢሰቀጠኝም አሪፍ ነው። አይ ሪሊ ለምን ካላችሁ አይ ሃቭ ቱ
I'm Ray Baladarari. Junk Almono. I know, season Manaman dress film in the time. I'm coming up. Zari is letter for Kadali, Salaza Lega extended there. Lazar Fatel. Since season film, I touch. Malet, I want to challenge you. Really? Since season. I need a bullet myself, but I'm all done. I want to manifest. And then you see? Azagani. The bullet, Salam? Azagani. Fuck, enjoy your food. It's just a fatal food. Salud, Manam. Zatay sad. What we don't need to go on, we'll bet can buzuno. Masaf Kus Bamba Sijem and Nantan Zalagatamach. Let's be genuine, not to know. Let me leave a slash for because it is life. Arela Films and I might recommend lemon dinner. It's because relaxation. መጽሐፍ ቅዱስ ግን አይምሮ ውስጥ ያለውን ቆሻሻ ነገር ሁሉ የገደለ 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 በክርስቶስ ያለን መልክ ያውጣ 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 ያኔ ጌታ በሚገለጥበት ቀን ቁርጥ ቁርሱን እንደምን መስል እስክነው ድረስ ይቀርጻል አሜን ጌታ ኢየሱስ ፔንቴሎ ብያጫዋል በሰዎች ሁሉ እግዚአብሔር አልፎ እንደሚሰራ ያምን ነበር ቤታቸው አምቦት ማቴዎስ ወንጌል ምዕራፍ 22 ቁጥር 43 ን በሰዎች ሁሉ እንደሚሰራ Iger, it's amazing because Jesus is a model. Why I can, but and the Misera Biamna. And don't create out Nantan data Tamnum, Xair, but Nantan date the Misera and data Tamnum, maybe labor create out. So the question again and again, yet one a better. So let me take you back. World view. Geta Jesus, so watch Kakalugara, Baharachon, Yadagubat and Safar Amelakat. ያደጉበትን ሰፈር ንጽረት ዓለም እንዲያወዳድሩ አይፈልግም ነበር እስቲ አንድ ጊዜ አሜን አሜን ያንተ ያደግበት ማህበረሰብ አስተሳሰብ እውነት ዕውቀት ከኢየሱስ ክርስቶስና ከቃሉ ጋር አይወዳደርም አሜን አይወዳደርም ባህር ልትወርድ ትችላለህ ከጌታ ቃል ግን አይወዳደርም ያደግበትን አስተሳሰብ ስልት ልትወርድ ትችላለህ but it's not comparable ታኔ ጋር ናችሁ ኢየሱስ እንደዚህ አላችሁ በእውነት ቀድሳቸው ቃል እውነት ነው the way they live አይደለም አሁን እኔ ማቀው አንድ እውነት የእግዚአብሔር ቃል ብቻ ነው እኔ ማቀው አንድ እውነት መጽሐፍ ቅዱስ ነው ማንንም ይበለው ያገር ሽማግሌ ይበለው የጎሳ መሪ ይበለው የፈለገ ሰው ያውራው ያወራው ነገር እንደ እግዚአብሔር ቃል ካልሆነ ከሰማይ የመጣ እንኳን መልአክ ቢሆን የተናገረው let him be anathema የተረገመ ይሁን ምን እንኳን ቢሆን መልአክ እንኳን ቢሆን አይደለም የጎሳ መሪ አይደለም የሰፈር አስተዳዳሪ አይደለም ጠቅላይ ሚኒስተር መልአክ እንኳን መጥቶ እኛ ከሰበክንላችሁ ከኢየሱስ ክርስቶስ ወንጌል ውጪ ቢሰብክላችሁ የተረገመ ይሁን እኔ አይደለም የሚያልኩት የእግዚአብሔር ቃል ነው ኢየሱስ ቃል ብቻ እውነት ነው አለ አሜን የሰው ለምመድ እውነት አይደለም የሰው አስተሳሰብ እውነት አይደለም ያደረክበት ሁሉ እውነት አይደለም የምታስበው የምታልመው ሁሉ እውነት አይደለም አንድ እውነት ብቻ ነው ረፉት ስንት እውነት ኢየሱስ እንዲባል እና አይምሮ እንዲቀበላ ኖ ያው እኮ ይገርማል ኢትስ ሪሌቲቭ ዩ ኖ ዋት አንተም ዩ አር ራይት አይ አም ራይት የሚባል ነገር የለም ኢየሱስ ብቻ እውነት ነው አሜን አንጻራዊ እውነት የሚባል ነገር የለም ኢየሱስ ብቻውን እውነት ነው አሜን ለዘላለም ብቻውን ጸንቶ የቆመ የእግዚአብሔር ልጅ ኢየሱስ ብቻ እውነት ነው አሜን ካለ ይገናጩ አይምሮአችሁ እንዲፈቅዳል ለመቀበል told Jossy back it's cultural I don't know there is only one god yellem sost arat amlak yellem there is only one way yesusum ndi alacho ene menged ne sent menged jossy nya ko christianoch nan menged le otta tawralacho aw menged le lalut min sabkalen gen awun zi non zari ene menged ne awnat ne he what ne can ebestaka except by me ወደ እግዚአብሔር መግባት ከፈለክ አንድ እውነት ብቻ አሁን አይምሮዬ እንዲቀበላ ደደብ ሊያረገን ነው አይደለም አይምሮአችንን ሊገዛ ከነጋናችሁ ኢየሱስ እንደዚህ አላችሁ ሙሴንስ አምናችሁት ቢሆን ኖሮ እኔን ባመናችሁ ይነበር ለምን
ሙሴ ያወራው ሁሉ ስለኔ ነበር መጽሐፍትን ካላመናችሁ ቃሌን እንዴት ታምናላችሁ ያ there is only one truth እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው hero israel the lord our god is one god ስንት አለቀ ምንም ኮምፕሮማይዝ አናደርግም ነው የሚላቸው እና ምን እናደርግ እኔ ጋር አልሰለቻችሁ ምን እናድርግ ያስተሳሰብ አድማሳችንን ወርልድ ቪዋችንን ይሄ ንጽሮት ዓለም ምን ነው ነገር በእግዚአብሔር ቃል መቀየር አለብን እስቲ አለብን በሉኝ ምርጫ አይደለም ተዛዝ አው ዛሬ አድሶችን ክላ ተቀይሯል ብና አይደለም እንደሱ አይደለም እንደሱ ማይሆን አስተሳሰባችንን ብቻ አይደለም ምን ቀይረው ወርልድ ቪዋችንን ጭምር ነው ከሰይድ ከመሰረቱ ያደኩበት ነው that's how I think that's how we live ምናምን እሱ ሁሉ ይቆረጣል ነው ማለት የወለተኛው ወቀት መሰረቱና ምንጩ እግዚአብሔር ብቻ ነው የተሳሳተው ወቀት የተሳሳተ ግባት ሞትን አስከትሏል አዳምና ሔዋን የሞቱት በዚህ ብቻ በተሳሳተ መረጃ ይሄን በበላችሁ ጊዜ ሞትን ትሞታላችሁ የተባለው መረጃ ተተው ያው ሰይጣን መጣና እንደ እግዚአብሔር ተሆናላችሁ ገለመሌ ገለመሌ ግን ኤኒዌይስ ምን አደረጉ ነው የሚለው ሞቱ ከዚህ ውጪ እውነት የለም ስለዚህ እዚህ ውጤቱ ሞት ነበር ቀደም እንዳልኳችሁ የማንረባ የማንጠቅ በራሳችን ዓለም ውስጥ የተሳሰረን ሰዎች ሆነን ዛሬ የምንደባደብባቸው ጉዳዮች ሁሉ በእኔና በእናንተ ግዛት ብቻ የተገደቡ አድርገን ስለምናስብ ባለቤት እንዳላቸው ስለማንቆጥር በእኛ ሁሉ ላይ መጣ ስለዚህ ፈቃደኞች ናችሁ ያስተሳሰብ አድማሳችሁን ለመቀየር our world view has to be changed የመጨረሻው ቦታ ደርሻለሁ እሺ እኔ ጌታን ተቀብያለሁ ግን do I really confirm it ጌታን ከተባለው የእግዚአብሔር ቃል እውነት ጋር ራሴን confirm አድርጌ መኖር የምችልበት ደረጃ ደርሻለሁ መጽሐፍ ቅዱስ እንደሚነግረን ስለ አይምሮ መለወጥ ስለ ልብ መታደስ ያወራ በመጽሐፍ ቅዱሳችን ውስጥ ሁለት ቃላቶችን ይጠቀማል አዲስ ኪዳን በኮይኔ ግሪክ እንደተጻፈ ላስት ዊክ አውርተናል ካርዲዮ ልብ ለሚለው ኖስ የሚለው አይምሮ ለሚለው ቃል የሚጠቀመው ግን ሁለቱን ቃላቶች የካርዲዮ የሚለውና ኖስ የሚለውን ቃል በተነጻጻሪነት ይጠቀምባቸዋል ስለዚህ ስለ ልብ መጽሐፍ ቅዱስ ያወራ የመጽሐፍ ቅዱስ አስተማሪዎች ሲተረጉሙት የአካላዊ የመንፈሳዊ የአይምሮ ህይወታችን ማዕከል የሚያደርግበት ስፍራ ነው ይላል አካላዊ መንፈሳዊ እና ኮግኒቲቭ ሜንታል ላይፋችን ማዕከል የሚያደርግበት ቦታ ነው ለዚህ ነው መጽሐፍ ቅዱስ ልብ በልቡ ማሰበ ምናን ቢልቀጥ ከደም አንበበናል ተዛላችሁ ስለዚህ ያጠቃለም ይሄ ማዕከል ነው ለዛ ነው መጽሐፍ ቅዱስ አጥብቀ ልብን ጠብቀ ህይወት መጫ ከርሱ ነው የሚለው ሰውየው በወርልድ ቪው ደረጃ ከውስጥ ከመሰረቱ መቀየር ካልቻለ ሃይማኖተኛ ይሆናል እንዴት እንደሚጸልይ ያቃል የቸርች ሲስተሙን ያቃል መጽሐፍ ቅዱስ ሊገዛ ይችላል በ15 ቀጆች ግን he don't know how to live in it ነው ሚለ ሌላኛው ትርጉሙ እንደሚነግረን ከሆነ ይሄ ልብና አይምሮ የሚለውን ሲተረጉመው ህይወት የምትፈሰው ቀደም ብያችኋል ህይወት ኢቨንት አይደለችም ጉዞናት ብለን ነበር የህይወት ፍሰቱ የሚጀምረውም የሚያልቀውም ልብና አይምሮ ውስጥ ነው ተስማማላችሁ በዚህ መጽሐፍ ሲናገር ሰው በልቡ እንዳሰበ እንዴት ይላል እንደዛ ነው the man thinks in his heart so is he ሰው በልቡ እንዴት ነው የሚለው እንደዛ ነው ነው የሚለቀው መጽሐፍ ቅዱስ አሁንም አይ ካርዲዮ እና ሶስ የሚለውን ቃል ሲተረጉመው ሌላ መዝገበ ቃላት ዞዲያቲያስ የሚባል መዝገበ ቃላት አይምሮ ማለት ይሄ የላቀው የውስጥ ማንነታችን ሰውን በብዙ መልኩ ቀደም ባልናቸው በስድስቱ አቅጣጫዎች ይዞት የሚገኘውን አቋምና ቅርጽ የሚሰጥበት ማዕከል ነው ይሉታል ግልጽ ነው ያወራው ስለዚህ መጽሐፍ ቅዱስ ትክክል ነው ማለት ነው በአይምሮአችን ላይ ባላደረዎች እንድንሆን የሚያደርገን እግዚአብሔር ሰዎችን የመጨረሻ ሲቀጣቸው የቀጣቸው ሮሜ ምዕራፍ 1 ላይ ለማይረባ አይምሮ አሳልፎ ሰጣቸው ነው የሚለው እስቲ አስምሩበት ለማይረባ አይምሮ ለራስህ አይምሮ አሳልፈ አትስጠኝ የሚል ጸሎት ሰምታችኋል ቸርች ውስጥ ስለ ጄኒን ፕሬየር እግዚአብሔር ሲጣላ እግዚአብሔር የመጨረሻ ካንተ ጋር ትቶ ሲሄድ ለራስህ አይምሮ ነው አሳልፎ የሚሰጥ ለራስህ ነው ትቶ የሚሄደው ዳዊት እንደዚህ አለ በአንተ ደጅ መጣል ይሻለኛል ሰው ገና አጣለኝ
ለራሴ ማሳለፍ አትስጠኝ እንደዛ ያለው ዳዊት ባንተ ደጅ መጣል ይሻለኛል ለማይረባ አይምሮ ታልፎ መሰጠት ማለት በራስህ ፈቃድ እንደፈቀደ ኑር አደለፈ ከፈለክ የሆነ ነገር ሁን ከፈለክ ወንዱ ሴት ሁን ትራንስጀንደሪዝም ባንድ አጋጣሚ አንድ ወርክሾፕ ላይ እንደዚህ እንዳገለግል ተጋብስኩኝና ስለ ይሄ ስለ አይምሮ መተላለፍ ስለ አይምሮ ማጥናት ነበረብኝ and I start reading እነዚህ ትራንስጀንደር ሰዎች ጾታቸውን ከቀየሩ በኋላ የመጀመሪያው ችግራቸው ራሳቸውን መቀበል አይችሉም ይጸጸታሉ እና በቃ አንድ ጊዜ አበላሽተውታል no turning back ሰው ከራሱ ተጠልቶ ይኖራል እስቲ አስቡኝ እኔ ሴት ሰው ከዛ በኋላ እንዴት how do I accept myself እብደት ነው ራስን አለ መቀበል እብደት ነው ለራስ አእምሮ ታልፎ መስጠት እብደት ነው ሰው ሴቶቻቸው ለባህሪያቸው የማይገባውን ነገር አደረጉ ወንዶቻቸው አሁን ጃጅ ያደርግን አይደለም እሺ ግን ለአእምሮ ታልፎ መስጠት ማለት በራስ ላይ የበላይ አዛዥ ገዢ ተደረገ መሾም አያሳዝንም ሰው ባለቤት የሌለው ሆኖ ሲኖር አያሳዝንም እስቲ አስቡት የሚፈልጋችሁ የለም ቃል እንደዚህ አለ በመድር ላይ ስኖር ተቀዝባዥ ሆኜ ይኖራለሁ ያየኝ ሁሉ ይገለኛል አስፈራ ለራስ ታልፎ መስጠት እ ኢማጂን ማይንድ ዩ ብዙ ሰዎች ሪሰርቾች አነበብኩኝ ወደ ድራግ አዲክሽን ውስጥ የሚገቡ ሰዎች የሚፈልገኝ ሰው የለም ብሎ የሚያስቡ ሰዎች ናቸው ባለቤት የለኝም ብሎ የሚያስቡ ሰዎች ናቸው አስቡት በዚህ ሚቲቂሊ ኦቾሎኒ በመታከል ጭንቅላታችን ለራሳችን ታልፈን سنሰጥ ያሳዝናል ያስፈራል አሁን ግን ያወራን ያለ ነው በዚህኛው እንኳን በዚህ ሚቲቂሊ በመታከለው ጭንቅላታችን ላይ እንኳን ባለቤት አላት ሃሌሉያ አሜን እና ሳስብ አለ የሆነ የሚሰማኝ ስጸልይ አለ የሚሰማኝ የሚያይ ሲጨንቀኝ አለ የሚሰማ የሚያይ ሃሌሉያ ባለቤት አለኝ ባለቤት አልባ ውሻ የሚባል አይታችኋል ከተማ ውስጥ አይታችኋል አይደል ልክ እንደዛ ሆነ ስትኖር አስበው ያገኘው ሊገልሃል ያው በመርዝ ማዘጋጃ ቤት ሰይጣን አይደል የሚጦም ፈልጎ ይዞራል የሚለው ከኔ ጋር ናችሁ ጌታ እየተናገራችሁ ነው መገለጫዎቹ እስቲ ፈጠን ብዬ ልንገራችሁ የመጀመሪያው አዲስ ልብ እንድንቀበል በመንፈስ ቅዱስ እንድንሞላ እግዚአብሔር አይምሮን ሰጥቶናል ብዙ ሰዎች ሲመሰክሩ ከሰማችሁ እኔ በጣም ለህኛ ሰው ነበርኩ ይቅርታ እንኳን ማድረግ አልችልም ሳያቸው ገና በሳጭ ነበር ጌታን ካገኘው በኋላ ግን አም ቶታሊ ቼንጅድ የሚሉ ሰዎች አላጋጥሟቸው እኔ አጋጥሞኛል አንድ ቀን ፒያሳ አካባቢ ወንጌል ስርጭት ወተን የዛሬ 12 አመት አካባቢ ጎዳና ላይ የተኙ ሰዎች ነበሩ እና ልጁ ጋር እየመሰከረ እንደ አቦ እየሰጠ ልብስ እየሰጠን ክራንት እየገባ ነበር አንድ ልጅ ጥግ ላይ ተኝቷል እና እየመሰከረን ይያለ እንዲ ጆሮን ሰጥቶ ይሰማናል በቃ በልቤ ለዚህ ልጅ እጄ መዝሙር ለምን አልዘምርለትም ማለት ሄድኩኝና ያኔ ኬፋ መዝሙር አውጥቶ ነበር አንድ ወዳጅ አለኝ ቢል አንድ ወዳጅ አለኝ እጄ ዘምርኩለት ለልጁ አሁን ቁጭ ብሎ ሰማን ና ሂ ስታርት ክራይንግ በጣም ማልቀስ ጀመረ እንደነገጠ ከዛ ስናቆም ለምን አለቀስክ አልኩት ቢገርም ዛሬ ጠዋት ይሄንን መርዝ ገዝቼ ነበር ይሄንን ደብዳቤ ጽፌ ነበር እኔ ከአዲስ አበባ ዩኒቨርሲቲ ተመርቄያለሁ እናትና አባቴ ሞተዋል ዘመድ የለኝም ስራ የለኝም የሚፈልገኝ ሰው የለም እና ቀበሩኝ አገሬ እንደዚህ ነው ብሎ ደብዳቤ ጽፏል ይሄንን መርዝ ጠጥቼ ልሞት ነበር እና እኔን የሚወደኝ አለ እንደዚህ ነው ያለው አዎ የሚወደሃል ሃሌሉያ አሜን እኔን የሚወደኝ አለ አሜን ደስ ይለኛል የሚወደኝ አለ ደስ አይላችሁ girlfriend ና ኖራችሁ ካለ ትወጂኛለሽ ግን 50 ጊዜ ኩል ቢጠይቃት ልጅ why do you want to make sure ትወደኛለህ ግን
ለምንድን ምን ጠይቀው? ጅል ስለሆነ ነው እንዴ? አይደለም. It's a basic question. አይምሮ መልስ ይፈልጋል. ለዚህ ነው ጌታ አዲስ ልብ ሰጣቸዋለሁ ያለው. እንግዲህ የክርስቶስ አይምሮ አላችሁ ይለናል መጽሐፍ ቅዱስ. ይሄ የክርስቶስ አይምሮ አላችሁ የሚለው አይምሮ ግን በየለቱ የሚሰለጥን በየለቱ የሚታደስ በየለቱ እግዚአብሔርን እየመሰለ የሚሄድ በየለቱ ወደ እግዚአብሔር የሚጠጋ በየለቱ የእግዚአብሔርን መልክ የሚፈልግ በየለቱ ወንድሞችን የሚወድ በየለቱ ህብረት የሚወድ በየለቱ ጸሎት የሚወድ በየለቱ የእግዚአብሔርን ቃል ማንበብ በመውደድ የሚታነጽ የእግዚአብሔር ህይወት የተካፈለ ልብ ነው. ሃሌሉያ አሜን. ሁለተኛው መገለጫ ጳውሎስ እንደሚነግረን ሐሳቡን ሁሉ ለእግዚአብሔር እንማርካለን አይደል ቢለው ለክርስቶስ እንማርካለን አይደል ቢላቸው ነገሩ ሁሉ ለክርስቶስ የተማረከ ነው. አስተሳሰቡ ሁሉ ለክርስቶስ የተማረከ ነው. ዳዊት እንደዚህ ብሎ ጸለየ አቤቱ አንተን እንዳልበድል በፊትህም ስተትን እንዳልሰራ በላዬ ላይ ጠባቂን አኑር. እና ያኔ ፌስቡክ ወይ ኢንተርኔት ያለ መሰለኝ ዳዊት ይሄን ጸሎት ሲጸልይ. ምክንያቱም ኢንተርኔት ላይ ቁጭ ስትሉ ብዙ ነገር ማየት ትችላላችሁ. እውነት ውሸት እና እኔ ያን ጥቅስ የገባኝ ቀን በላይ ላይ ጠባቂ ያስቀምጡ ሚስቴ ከዚህ በኋላ የኮምፒውተሬን ፓስወርድ የስልኬን ፓስወርድ የፌስቡክ ፓስወርድ የምትጠቀማቸው ነገሮች አፕል ስለሆነ የምንጠቀመው ኮምፒውተራችን ማክ ነው እና ኮምፒውተር ላይ ዳውንሎድ ማረገው ነው ያንዳንዱ ነገር ሚስቴ ታየዋለች. አንተ ማታ ስገባ ዩሲ በላይ ላይ ጠባቂ ናኑ ራሳችንን መማረክ እንፈልጋለን. ምክንያቱም ሚጥቂ ሊሮችን ግላት ይብያቸዋል. ይሄ እንትኑ እስከሩ ነው ትልቅ ገምባው ነው ትልቅ ገብቷቸዋል ማር የኔ የልቤ ሐሳብ ገብቷቸዋል. አይምሮን ሁሉ ለክርስቶስ እንማርካለን የኔን ብቻ አይደለም የሌሎችንም ባላደራነት ቀድማ ወርታን አላ አንደኛው ትርጉሙ እንማርካለን ለማን ለክርስቶስ ምን እንዲያደርግ በአግባቡ እንዲሰራ. ማይ ማይንድ አሁን ዩ ሃቭ ቱ ስተዲ because አንተ ሐኪም ሆነ የምታከማቸው ብዙ ሺህ ሰዎች አሉ. wake up my mind አሁን ፊዚክስ ኬሚስትሪ ምናምን ዲዛይን ቴርሞዳይናሚክስ ምናምን ላይ you have to be smart. ለምን ሚና ድንጻ መገንባት የለብህም? you have responsibility. አይምሮን ሁሉ ለክርስቶስ እንማርካለን. ሃሌሉያ አሜን. ገብቷቸዋል ማወራው my mind አሁን you cannot be a traitor. antenna ane le christos mengist abren insaran endet adirge by doing this and that biro sitgeba my mind zari emtaagelegilacho 1000 sawoch ibetal ode biro boutique kone mitqomo hulet miras yellenim alqalamidim maamrbatin amrbat abiye nageralo alshetma leza mitqalamidim matatbet and miyasik tarik lingeracho ደሞዙ 94000 ብር የሆነ ስራ ቢጄ እንት ሄኒ ከን ኢትዮጵያ አውጣ ዲ አይደለም ሜታ ዲያጆን አውጣ. ከዛ በኋላ የኔ ጓደኛ ሲቪ ሲያስገባ ክርስቲያን አይደለም እሱ የኔንም ሲቪ ያስገባው ሰይጣን ክፉ አይደለ አለፍኩ ቢራ ፋብሪካ. ከዛ እዚህ መጥቼ ወገኖቼ ጌታ ይወዳል ምናብልል ቢራ ፋብሪካ ማለት የኔ ኮንቪክሽን ነው. እናንተ ከፈለጋችሁ ሰው ቢራ የሚያመርቱ ጎበዝ ጎበዝ ሰዎችን ያሰለጠንኩ እየቀጠርኩ ያስተማርኩ ምናምን ደሞ እዚህ መጥቼ ወጣቱ የሞተ ነው እየጠፋ ነው በየሊሰብክ ነው ይቻላል? so አይምሮን መማረክ ማለት ይሄ ነው. ኢስታፍ ጸሎት ይፈልጋል ማሰብ ይፈልጋል ትግስት ይፈልጋል. ሰለቻችሁ? ተፈቅዶልኛል ዛሬ 10 ደቂቃ ይቀረኝ. ሃሌሉያ it's really tough then we have to እንደዛ ነው ማለት. ሐሳብን ለክርስቶስ የማስማርክ ሂደት አይምሮን የመግዛት የማስገዛት አይምሮን በየለቱ የማሰልጠን በእግዚአብሔር ቃል ዕውቀት የማስተጣቅ በየለቱ አንድ ቀን ብቻ አይደለም በሳምንት አንድ ቀን አይደለም በሳምንት ሁለት ቀን አይደለም it's a long time ስለዚህ ሰልት ይችላል. then how do you think about nudity ሞዴል ልትሆኚ ትችያለሽ. think about modesty you can ሚከለክለን ነገር የለም. You can be a scientist. Think about humanity. You can be anything. Get በየለቱ ራስን ማስገዛ ይቻላል? ከኔ ጋር አጩ? እና ከባድ ነው አረ ባላ ድራማውን ማለት? እ?
ጨዋለመውን ብለን አይደለም አይደለም because we have responsibility መንገድ ላይ የማልሽ ነው ጉንፋን አምጪ ከሚባሉ ሰዎች ተባባሪ ላለመውን ነው ሽንቴ ስላልመጣ አይደለም ኮላሪት ይሄን ቶሎ ቶሎ ሽና አው ሽንት ቤት ነው ግን we are responsible አይደለ ጌታ ኢየሱስ በጣም ሲቆናቸው ሉቃስ 16 ላይ የመሰለኝ ቁጥር 15 ላይ ራሳችሁን በሶፊት የምታጸርቁ እናንተ ናችሁ ራሳችሁን በሶፊት የምታጸርቁ ማነው ራሳችሁን በሶፊት የምታስቆኑት እናማናችሁ እግዚአብሔር እንግዲህ ልትሸውዱ አትችሉም እግዚአብሔር ልብን ያቃል መንገድ ላይ ለምን እንደሸና ያቃል ለምን ሞዴል እንደሆነ ያቃል ሞዴስቲ ምናምን እኔ ይገርማል እኮ በቅድስና ምናምን God knows አሁን ቀደም ብያቸው ባላደራ ነን ስላችሁ ባለቤት አለን ማለት ነው God knows what you think ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ኢየሱስ ግን ያውቃቸው ነበርና አይተማመንባቸውም ነበር ይላል እኔ እንደዛ መባል አልፈልግም ጌታ እንዲተማመንብኝ ይፈልጋል ኦ ሂ ኢዝ ማይ ሳ ልክ እንደዮ ኢድ ይወቱን ብቻ ተንካ አይ ኖ ዮ ሃሌሉያ ዳዊትን እንደልበኝ ያለው እግዚአብሔር እንዴ ዱርዬ ያንን ዱርዬ ሰውዬ በተንኮል እኮ ዳዊትን የሚያክል የለም ግን እግዚአብሔር ዳዊትን ሳይው እንደልበኝ ብሎታል ለምን ይመስላችኋል because David know ባለቤት እንዳለው ለዛ ነው አንተ ፊት መጥቼ ድፍት ልበል ያለው አንተ ግደለኝ ራሳችንን ዞፊት ልናመጻደቅ እንችላለን ለምን ትመካለህ አረ ያነባው አለ ቆስ ፕሮፋራት 16 እንዳልተቀ እንደሞ እንዳለ እንደራስ አድርገ እንዴት ፖስት አረጋለ ጽርቅም ቢሆን የተሰጠ ነው ስለዚህ ዶንት ፌክ ዶንት ፕሪቴንድ ይሄ መርሃቹ ይሁን አይምሮ ከተገዛ ሌላ ነገር ሁሉ የተገዛ ያው ነው ድሮ የሆነ ሜንታሊቲ ነበር ያበላል የሚባል ትምህርት ትይላጩ ሰው ሁሉ ተምሮ ሳይበላ ቀረና አሁን ሁሉ አስጠላው ትምርቱ አሁን እኛ ከዛ አልፈናል ከዛ አልፈን ለባለቤታችን ክብር የምንኖርበት ደረጃ ላይ ደርሰናል በአስተሳሰባችን ውስጥ የተከማቸው የትኛው ማለት wrong information ትክክለኛ አስተሳሰብ መጽሐፍ ቅዱስ እንደሚነግረን ውጤታል ሮሚ ምዕራፍ 8 ቁጥር 10 እንደሚነግረን ሰው በልቡ አምኖ ያደርጋል ይላል በልቡ ነው ይላል ልብ ቀደም ብያቸዋል ልብ is a center በመጽሐፍ ቅዱስ አይምሮና ልብን በተነጻጻሪ ይተካማል የሚለውን ያነበብነው ለዛ ነው በልባችን ውስጥ ያስቀመጥነው ያንዳንዱ ሐሳብ ያንዳንዱ አመለካከት በእግዚአብሔር እውነት መሞላት አለበት አንድ ጥቅስ ላንብብላችሁና እናጠቃል ሁለተኛ ቆሮንቶስ ምዕራፍ 8 ላይ እኔ ጥቅሱን ሁሉንም ያነበብኩት እንደፈጠን ስላሰብኩ ነው ቀደም የመረጥኳችሁ የሚቀጥለው ሳምንት አነብልኛላችሁ ከቁጥር 8 እስከ 12 እንደዚህ ይላል ትእዛዝ እንደምሰጥ አይደለም ነገር ግን በሬሎች ትጋት በኩል የፍቅራችሁን ሁነታኝነት ደግሞ ለመረመርላለሁ የጌታችንን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በርሱ ድህነት ባለጠጎች ትሆኑ ዘንድ ስለናንተ ድሃ ሆነ በዚህም ነገር ምክር እሰጣለሁ እቺን በደንብ ስሙ ካምና ጀምራችሁ ከመቼ ጀምራችሁ ካምና ማለት ካለው ማለት ማለት ካምና ጀምራችሁ ለማድረግ ብቻ አይደለም just for the sake of doing it ያደረለም ያደረጋችሁ ያላችሁት ለማድረግ ብቻ አይደለም ነገር ግን ለማሰብ እስቲ በሉኝ ለማሰብ አስቀድማችሁ የጀመራችሁት እንዴ ማሰብ አስቀድሞ ይጀምራል ሰርግ ሚያዝያ ላይ ቢሆን ማሰብ ምትጀምሮ መቼ ነው ሚያዝያ ላይ አይደል ነው እንዴ አይደለም አስቀድመን የምታስቡ አሁንም ለማሰብ በጎ ፈቃድ እንደነበረ እንዲሁ እንዳላችሁ መጠን መፈጸም ደግሞ ይሆን ዘንድ ማድረግን ደግሞ ፈጽሙ በጎ ፈቃድ ቢኖር እንዳለው መጠን የተወደደ ይሆናል እንጂ እንደሌለው መጠን አይደለም ምን ይመስላችኋል የሚለው ጳውሎስ የምታደርጉትን ነገር አስቀድማችሁ አስቡት ለሳይብ ለማግባት ካሰብሽ አስቢ ለመፍታት ካሰብሽ ብቻ ማታስቢ የሆነ ዩኒቨርሲቲ ምትመርጥ ከሆነ አስብ don't do it ለመብላት don't do it አሪፍ ስለሆነ የሆነ አሪፍ
የሆነ ሱሪ የሚያስቀኝ ሱሪ ስላለ የወንዶች ላሽሞት እዚህ ጋር በጣም ጥብቅ ያለች እዚህ ጋር ጀልጀል ያለ ሱሪ ስኪኒ አይደለ ከስኪኒ ይለኝ ተነፋ ነው እሱ ዙሪ የገዛበት ምክንያት ምን እንደሆነ ባውቅ ደስ ይለኛል እ ዳይፐር ምናምን ያርጋል ይልኝ ለመቀለብ ነው ሻይ ይዟል አርጉ ግን አስባቸው አርጉት ነው የለም ባውስ የሆነ ነገር ለማድረግ ስታስብ አስቀድ ከመጄ ጀምሮ ነው የሚለው ካምና ጀምራችሁ አዴ ኢትስ ሪሊ አሜዚንግ እና ጆሲ ያውንኛ እንደዚህ ክሽ ቢልታረገን ነው ዛሬ አይምሮ ባላደራ ምናምን ትለ አዎ ለዛን የሚለው ምን አድርጉ ነው የሚለው አስቡ ለማድረግ ፕሮአክቲቭሊ አስቡ አስቀድማችሁ አስቡበት የት ዩኒቨርሲቲ እንደምትገባ ምን አይነት ሚስት እንደምታገባ የት እንደምትኖር መልከን ለመቀየር ብቻ አታስብ እና አርል ቢሎ አስብ ያዕቆብ ይሄን ነገር በሌላ መንገድ ይነግረናል ያዕቆብ አንድ ላይ ቁጥር 2 እስከ 5 ቃሉን የምታደጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ራሳችሁን እያሳታችሁ ማለት በሌላ ቋንቋ ኮንቨርስ አርጋችሁ ስታነቡት ምንም አይደለም ይያላችሁ ወይም እንዲህ ሊልኩ ፈልጉ አይደል የድሮ ታሪክ ነው ብሉይ ኪዳን ላይ ነው ምናምን ይያላችሁ ከዛ ይከተልና ቃሉን የሚሰማ የሚያደርገው ቢሮ የተፈጥሮ ፊቱን የትኛው ፊቱ የተፈጥሮ ፊት ማለት ይሄ ፊት ማለት በመስታወት የሚያይ ሰው ይመስላል ከዛስ ራሱን አይቶ ይሄዳልና ወዲያው ምን እንደሆነ ይረሳል ሴቶች ብዙ ጊዜ ስለሚሮስ ይመስላል መስታወት በሚሳይ በመስታወት የሚያይ ሰው ይመስላል ራሱን አይቶ ይሄዳልና ወዲያው እንደምን እንደሆነ ይረሳል ነገር ግን ነፃ የሚያወጣው ፍጹሙን ህግ ተመልክቶ የሚጸናበት ስራውንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል አረ ፊታችንን ስለምን ድረሰው አይደል እንዴ በየአጋጣሚው በሰልፊ በመናውን አጋጣሚዎቹ ምን ተቀመው አይደል አትረሱ ምን እኔ ይረሳል ግን አለ አው ነፃ የሚያወጣ ህግ አለ ያንን ነፃ ህግ ተመልክቶ የሚጸናበት እና የሚያደርገው ምን ያደርጋል ነው የሚለም በስራው የተባረከ ይሆናል ሃሌሉያ በየትኛው ስራው ገብታችሁ በደም በስራው ነው የሚለው በደም ይሳካልሃል ምን ስታደርግ ቃሉን አውቀው ስትኖር አስበ መኖር ስትጀምር አስበ ማድረግ ስትጀምር እዛው ምዕራፍ 2 ላይ ያዕቆብ ከቁጥር 13 እስከ 26 እንደዚህ ይላቸዋል ወንድሞች ሆይ እምነት አለኝ የሚል አይ አፌስ ስራ ኮንፌስ አርግበት አውጥቼበት አለው ቃል ምናን የሚል ስራ ግን የሌለው ሰው ምን ይጠቅመዋል ማለት እኔ አንደኛ ነው የምወጣው የእግዚአብሔር ልጅ ነኝ ምናምን እያልክ 24 ሰዓት የምተኛ ሰው እየኮንክ ዘበኛ እንኳን ለመሆን ብቁ አይደለም እንኳን ለመመረቅ ዘበኛ የሚተኛ ሰው ዘበኛ ይቀጠራል አይቀጠርም አይደል እንኳን ከዩኒቨርሲቲ ልትመረቅ ዘበኛ ያርጉ እምነት አለው ዴፊኒትሊ እግዚአብሔር የከፍታ ዘመን ያረግልኛል አሜን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አሜን ሃሌሉያ የዓለም የኔ ነው አሜን ግን ስራ ማሚሮ ከዛስ እምነቱስ ሊያድነው ይችላልን ወንደሞ ይሄ ተራቁታቸው ቢሆኑ የለት ምግቡን ቢያጡ ንጽጥሩን ተመልከቱ ከናንተ አንዱ በደና ሂድና እሳት ሙክ ተገብን ቢላቸው ብራዘር ያ ፍሱሩ ላይ መታየው ምግብ ያንተ ነው እናም ብለው የበርገር ስላሳይተው ተገብ ብትለው አብለው ነው አይደል so there is something you can do ማድረግ ያለብህ ነገር አለ ይላል so ፈተን ብዬ ልንገራችሁና ልጨርስ አይምሮን በባላድራነት ለማስተዳደር ከመረዱ መልካ የተጠኑ መጽሐፍ ቅዱሳዊ ልምዶች መካከል የተወሰኑትን ፈተን ብዬ ልንገራችሁ የመጀመሪያው ለለውጥ የሚሆን የንባብ ልምድ ማዳበር የሚለውጥ ለመዝናናት ሰው ማንበብ ይችላል ግን ለለውጥ የሚሆን change focused የሆነ ቪዥናችን ጋር የሚጓደን አብሮ ሊሄድ የሚችል የንባብ ልምድ ማዳበር ጆሲ አንተ ታነባለህ ቤት ነውና እዩኝ የሚያቀኝ ሰው ያቀኛል
ማለት ከልክ ካስበዛው ኩል መጻፍ ገዛ ነው honestly honestly i know ሞባይል ካርድ መግዛት ይቀላቸዋል የ100 ብር መጻፍ ከመትገዙ ቻሌንጅ ላርጋቸዋል የምጣው ዘር ፍቀዱልኝና ማለት at least our phones ከgame ከfacebook ከtwitter በላይ ጥሩ ጥሩ መጻፍቶችን ለማንበብ ይረዳሉ አረ እንደዚህ 6 inch 5.5 inch ስልኮች ነው ያሉት ስለዚህ ለለውጥ የሚሆን የደባብ ልማድ ማዳበር ጳውሎስ በጣም ጥሩ አንባቢ ነበር አንተ ጋር የተወኩት ማስተዋሻይና በርኖሱን ይዘልኝና ብለው ደብዳቤ ሲጽፍታ ያላችሁ መጻፍቶችንም ደግሞ አክልልኝ ላትረሳ ይሏል ጌታ ኢየሱስ መጻፍትን በደንብ አታነቡም ብታነቡ ኖሮ ስለኔ ነግራችኋል ባለ ኢየሱስ እንኳን ያነብ ነበር አምላክ የሆነው ጌታ ኢየሱስ ያነብ ከለነበረ አንተ ሰው ይሆንከው ከሰውም ባሪያ ይሆንከው ማታነብ ከሆንክ ጉድ ይፈላ ሁለተኛ እውነተኛ አምልኮን መለማመድ true worship በነቃት በቅዱሳን ህብረት ውስጥ መሳተፍ አይምሮን በባላደራነት ለመግዛት true worship don't come church ለchurch ለመምጣት ስትል አትምጣ genuinely ለማምለክና genuinely i'm here to worship በቃ ፋራ ለና ችግር የለው ለማምለክ ብቻ አኔ እኮ ፍሬንዶች እዛ ስለሚመጡ ነው በመጣው ጀለሴ ምናምን አይሰራም when you come to worship የሆነ ኦብዘርቭ ለማድረግ ለመጥጨት ክሪቲክስ ለመስራት አትምጣ እሱን የሚሰሩ በቂ ሰዎች አሉ አንተ ህይወት ኑር ሶስተኛ ለለውጥ በሚበጅ ጓደኝነት መመስረት friendship change oriented friendship አለ ዝም ብሎ ዘባ ያው ለሙድ ጊዜ ማሳለፍ ያለ አይደለም እናም ይባል እንደሱ አይነት ጓደኝነት የለም ክፉ ባልንጀርነት መልካሙን አመል ያበላሻል ዝምቦች የተቀመመውን ሽቶ ያበላሹታል wrong relationship wrong end wrong friendship wrong end አራተኛ ቃሉን መሰረት ቋሚ የሆነ እውነተኛ የጸሎት ልምምድ ማድረግ pray አታጸልይ የሆነ ማኖፍ ጋር ጋር ምናምን የደ ጸሎት ኢትነት ጌታኮ ወዳ መግባት አላችሁ ነው አይደል አሁን እኔና እናንተ ያ መጋረጃው ሲቀደድ እግዚአብሔር ጋር በቀጥታ መግባት ይችላል so have a time of prayer 15 minutes walk ያደረክ ስተኛ ሽንት ቤት ብቻ ነው የሚደብረኝ እኔ እንጂ ሌላ ቦታ ደስ ይለኛ መሰለኝ so pray wherever you are 10 minutes 3 minutes 5 minutes 10 minutes አይ ነው ፍቅር ያዛችሁ ሰሞኑን እኮ እስከ ለይት ምናምን 8 ሰዓት 9 ሰዓት ስልክ ታወራላችሁ አረና so just 10 minutes ኢየሱስ ለአንድ ሰዓት እንኳን ከኔ ጋር አብራችሁ ልትተጉኛት ትችሉ ማለት ይላል በመጨረሻው ሰዓት ማቴዎስ 25 26 ስድስተኛ አምስተኛ ይቅርታ ቃሉን መሰረት በማድረግ ማሰላሰል ሜዲቴሽን የግል የጥሞና ጊዜ በመደብ አይ ኖ አይሄኛው ጀነሬሽን ክራውድ ኦሪየንትድ ነው በጣም በቡድን ነው የምንኖረው ማለት ጊዜው የግላችን ነው ግን በግላችን ያለ ነው ግን ፌስቡክ ላይ በቡድን አረ የጥሞና ጊዜ ማሰላሰል ጊዜ ሰባተኛ ትዕግስትና ስድስተኛ እቅድ የማውጣትና በእቅድ የመመራት ልምድ ማዳበር እቅድ ማውጣት አው ዱ ዚስ ዱ ዛት ኤንድ ዴን እንደዚህ ምናምን የሚባሉ ነገሮች ሰባተኛ ትዕግስትና በመከራ ውስጥ መጽናት መለማመድ መከራ አለ ጊዜ ስለፈጀ ነው እንጂ ስለመከራ ብዙ ማውራት ይችላል ታክሲ ተሰልፋችሁ ታቃላችሁ ታክሲ መከራ ጄኒውሊ በባስ ታጭቃችሁ ይላችሁ ታቃላችሁ ምቾት ነው እንዴ እሺ ገጠር ስትይሩ 6 ሰዓት በግራቹ ይራቹዋ ምቾት ነው ነው እንዴ ፕሌዥር ነው እንዴ አይደለም አለ መከራ አለ መከራ አለ በመከራ ውስጥ ትግስትን ማድረግ በሚገጥመን ቻሌንጆች ውስጥ ትግስትን መለማመድ ስራ ሊሆን ይችላል ትምህርት ሊሆን ይችላል የሚገጥሙ ቻሌንጆች አሉ በእነዛ ውስጥ መታገስ ስምንተኛ ይቅርታን መለማመድ ዘጠነኛ ገንቢ የሆነ የመዝናናትና የረፍት ልምድ ማዳበር እግዚአብሔር 6 ቀን ሰራ በ7ኛው ቀን አረፈ ነው ይሏል ሶ ገንቢ ሆነ ዝም ብሎ ባል ባክ ያርፍኩ ነው ምናምን ብሎ 24 ሰዓት መተኛ 8 ሲዝን ፊልም ማየት አይደለም እንዴ ለሊት ሙሉ ማውራት ከአየር ጤና ቦሌ ወክ ማድረግ ለዚህ ገንቢ አይደሉ በኔ እይታ ሶ የመጨረሻው ጥቅሳችን ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ 5 ቀድም ያነበብኩት ነው ጨርሻለሁ እሺ ቸኩላችሁ ገብቶኛል
በሰው ልማድ ምንም እንኳን የምንመላለስ ቢሆንም ማለት ባደግንበት ሰፈር ባደግንበት ባህል ባደግንበት ቋንቋ ቀደም ስለዘረዘርኳቸው ነው የምንመላለስ እንኳን ቢሆን እንደ ሰው ልማድ አንዋጋ እስቲ አሜን በሉ አሜን እንደ ሰው ልማድ አንዋጋ የጦርቃችን ስጋዊ አይደለም ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው እስኪ ብርቱ ነው በሉኝ ብርቱ ነው ይሄ ምሽግ እንግዲህ ያስተዛዘም ምሽግ ሊሆን ይችላል የገንዘብ እጥረት ሊሆን ይችላል ፍርሃት ሊሆን ይችላል ጭንቀት ሊሆን ይችላል ማን ይወደኛል ማን ይቀርበኛል ማን ይቀበለኛል የሚል ፍርሃት ሊሆን ይችላል ምሽግን ለማፍረስ ግን ብርቱ ነው የሰውንም ሐሳብ በእግዚአብሔር ሙቀት ላይ የሚነሳውን ከፍ ያለውን ሐሳብ ማለት ነው ከፍ ያለውን ነገር ሁሉ እናፈርሳለን ለክርስቶስ ለመታዘዝ አይምሮን ሁሉ እንማርካለን ስለዚህ መጽሐፍ ቅዱስ እንደዚህ ነው የሚለው የምናስማርከው ነገር አለ ያ የምናስማርከው ነገር ምንድነው አይምሮ ነው አይምሮ ባለቤት አለው ያዋቂ ልብ ዕውቀትን ይፈልጋል የሰነፍ ልብ ግን ቆሻሻ ቦታ ይሰማራል ይላል የሰነፍ አይምሮ ጀርክ garbage in garbage out ላይ ነው የሚሰማራው ምሳሌ ምዕራፍ 15 ቁጥር 14 ሶ አይምሮአችን የሚሞላው ነገር ምንድነው መጽሐፍ ውስጥ ነው የሚለው ኒው ሊቪንግ ትራንስሌሽን መጽሐፍ ውስጥ ካገኛችሁ ቁጥር 14 ምዕራፍ 15 ቁጥር 14 ላይ አይምሮአችንን ከቆሻሻ መጠበቅ መማር ማቋረጥ የለብንም እግዚአብሔርን ማየት ኢማጂኔቲቭ መሆን ቪዥነሪ መሆን መጽሐፍ ቅዱስ ራእይ የሌለው ህዝብ ይገለበጣል ይላል ከኔ ጋር ናችሁ ጌታ ተናግሯችኋል ጌታ አስተምሯችኋል ስለዚህ የምናስማርከው ነገር አለ ለእግዚአብሔር የምናስገዛው ነገር አለ ያ የምናስገዛው በአደራ የተሰጠን አንደኛው ነገር ምን ይባላል ምን ይባላል ዮሲ በጣም ብዙ ጥቅስ ነው ያወራብን እግዚአብሔር ይስጥ የምትሉኝ ሰዎች አጨብጭቡልኝ ይላል የቸኮላችሁ ሰዎች አሁን መሄድ ትችላላችሁ ግን ለተወሰኑ ደቂቃዎች ለአምስት ለአስር ደቂቃዎች ግን አብረን እንድንጸልይ ፈልጋለሁ እግዚአብሔር ይህንን አይምሮ የምናስማርክበት ጸጋውን እንዲሰጠን